ቸርነት ቀጥል። ፖፑላር ያልከው ቴንክ ዩ። እኔ አንዳንድ ጊዜ ሄት ስፒች ሲነገር እኔ ደስ አይለኝም። አይ ሃቭ ቱ ሊቭ ቢኮዝ ጥሩ አይደለም። ኤኒዌይ ወደ ሀሳቤ ልግባ። አይ ቲንክ አንዳንድ ጊዜ ስናስበው አሁን ፓርት ኦፍ ኒው ጀኔሬሽን ነኝ እኔ እንደዚህ አይነት ነገር ከትልቆች ወንድሞቻችን እና እህቶቻችን ስሰማ በጣም ነው የሚያሳቀው። በእውነት በጣም ነው የሚያስጠላው። ኢትዮጵያ ከነሱ በላይ ትልቅ ናት። ኢትዮጵያ ሄዶ የሚያውቅ ካለ ሀገሪቷን በደንብ አድርጎ የሚያውቅ ካለ ምንም የኢትዮጵያ ሪፕሬዘንቴሽን የሌላቸው ሰዎች ናቸው እዚህ የአንተ ፓኔል ላይ ያሉት። ሲጀመር እኔ እንደ አንድ ትግራይ ተወላጅ ብዙ የኢትዮጵያ ሀገሮች ሄጃለሁ። በጣም ብዙ የኢትዮጵያ ከተማዎች አይቻለሁ። እንደዚህ አይነት ነገር አሰቃቂና አስጠሊ ነገር አይቼ አላቅም። የአምሃራ ህዝብ ከኦሮሞ ህዝብ ጋር እየኖረ ነው ያለው። የትግራይ ህዝብ ከኦሮሞ ከአምሃራ ህዝብ ጋር እየኖረ ነበር ያለው። ድሬዳዋ ስትሄድ ኦሮሞዎች፣ አምሃራዎች፣ ሶማሌዎች በአንድ ላይ ቢዝነስ እየሰሩ ስንት ነገር አብረው ነው የሚኖሩት። እሱ ይቅርና ፖፑላራ ነው መሰለኝ የሆነ ነገር አለ ኦሮሙማ አለ። ሲጀመር ኦሮሙማ የሚባል መንግስት የለም ኢትዮጵያ ውስጥ ኖሮም አያውቁም። ብዙዎቻቸውም አሉ ነው አምሃራ ተቆጣጠረን ከዚህ በፊት አብይ አህመድ መጀመሪያ በስልጣን የመጣበት ጊዜ እንደዛ የሚሉ ነበሩ በዛን ጊዜ። ይሄ ሚስኮንሰፕሽን ነው እኛን እየጨረሰ ያለው። ኢትዮጵያ ውስጥ ሰላም እንደማይፈጠር የሚያደርገው እሱ ነው። ይሄ ፖለቲካል አይዲዮሎጂ ለአንተ ከጠቀመ እከተለዋለሁ፣ ካልጠቀመኝ ደግሞ አልከተለውም፣ ጠላቴ ነው በመባል ማለት ነው። እኛ እናንተ ባጠፋችሁት የኢትዮጵያ ወጣቶች እንደዚህ ልንጎዳ የለብንም። ስንት ወጣቶች ስራ አጥቶ ስራ ያሌላቸው ኢትዮጵያ ውስጥ እየተጎዱ ነው ያሉት። እነሱ ላይ ፎከስ በማድረግ እነሱን ወደ ጦርነት መክተት፣ ጦርነት ስለ ጦርነት ማወቅ አይ ቲንክ እንደ ትግራይ ህዝብ ጦርነት የሚያውቅ ሰው የለም እዚህ ዓለም ላይ። የትግራይ ህዝብ በተደጋጋሚ ጦርነት በተደጋጋሚ በየሰላሳ ዓመት አርባ ዓመት ያለፈ ህዝብ ነው። ህዝቡ እንኳን ጦርነት ይብቃ ብሎ ያለፈው አልፏል ብሎ የተቻለውን እያደረገ ነው። ለምንድን ነው ግን እቺ ሀገር እኛ ሀገራችን እያልን እንደ አምብሬላ ላይ እየተጠቀምን ሶ ማች ዲስአፖይንት የምናደርጋት? ኢትዮጵያ ለሁሉም ትበቃለች፣ ግን አንዱ የሚፈልገው ኢትዮጵያ ለራሱ ተቆጣጥሯት ሌላው ደግሞ እንደ ስደተኛ እንደሚኖር። ያኔ ከአምሳ ዓመት በፊት የደቡብ ህዝብና የጋምቤላ ህዝብ ሻንቀላ ብሎ ሲጠራ የት ነበርን? የትግራይ ህዝብ ጠላታችን ነው እየተባለ የትግራይ ህዝብ እንደዚህ እንደዚህ ነው እየተባለ፣ አሁን ደግሞ ወደ ኦሮሞ። ይሄ እስከ መች ነው እንደዚህ እየቀጠለ የሚሄደው? ወይ አንድ ጊዜ ኦሮሞ፣ አንድ ጊዜ አምሃራ፣ አንድ ጊዜ ይሄ፣ አንድ ጊዜ ይሄ። አፕ ቱ ሃው ሎንግ ኢዝ ዲስ ጎይንግ ቱ ኮንቲኒው? እኛስ እንዴት አይነት ኢትዮጵያ ውስጥ እንዴት አይነት ኢትዮጵያ ውስጥ ነው መኖር የምንፈልገው? እኛ የትኛው ኢትዮጵያ ነው እኛ እናንተ ለእኛ ስታችሁ የምትሄዱት? ጥላቻስ ይቅር ባት እቺ አገር ነገ እንዴት አይነት ኢትዮጵያ ውስጥ ተመልሼ ማየት እፈልጋለሁ ብላችሁ አታስቡ? ልጆቼስ እንዴት አይነት ኢትዮጵያ ውስጥ ነው መኖር የሚችሉት ብላችሁ አታስቡ? ፖለቲካውም ፖለቲካ ነው፣ ግን ከፖለቲካው በላይ ህዝብ ይበልጣል። ህዝብን አለማየታችን ነው እኛም ግልቲን እኛም በጣም ግልቲንን በዛ። ሁሉም እዚህ ላይ ያለው የውሸት አክቲቪስት ኢትዮጵያ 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 ያለ ኢትዮጵያን እንደ አንዱ ሌላውን እንደ ሴከንድ ክላስ ሲቲዝን የማየት አይን ነው እየጨረሰን ያለው። አሁንም የኦሮሞ ህዝብ ኢትዮጵያዊ ነው፣ የትግራይ ህዝብ ኢትዮጵያዊ ነው። ሌላውን ብሔር ብሔረሰቦች ስማቸው እንኳ አንድ ጊዜ ሪፕሬዘንቴሽን ያሌላቸው የኢትዮጵያ ፓርላማ ውስጥ ወይም የኢትዮጵያ ፖለቲካ ውስጥ ሪፕሬዘንቴሽን ያሌላቸው እንኳን ኢትዮጵያዊ ናቸው። በኢትዮጵያዊነታቸው መከበር አለባቸው፣ መብታቸው መከበር አለበት። ስለ መፍትሄ ጠየከኝ ቴዲ፣ እኔ መፍትሄ ላይ ነው የማተኩረው ቢኮዝ
ችግሩን መናገር ይበቃናል። አሚን። የትግራይ ህዝብ ስንት ነገር አለፈ፣ የአፋር ህዝብ ስንት ነገር አለፈ። ስለ አፋር የሚያወራ አለዚህ አለዚህ ስት ነገር እንትዲ አንድ ኢትዮጵያ አይደለን የምንለው እዚህ ስለ አፋር የሚያወራ አለ። በራብ እየሞተ የነበረው የቦረና ህዝብ ስለ ቦረና ህዝብ የሚናገር አለዚህ የለም። ሁሉም የራሱን የዘር አጀንዳ ስለያዘ የዘር አጀንዳ ይዞ ለሌላው ዘረኛ ነህ ይለዋል። This is disgusting. ሲስተሚክ የሆነ ፖለቲካ የ1960 ፖለቲካ ይብቃ። ቢኮዝ ወጣቱ ነቅቷል። ይሄ እናንተ በየቀኑ እሳት የምትለኩሱበት ጦርነት ይበቃናል። እኛ አብሮነት ነው የሚያስፈልገን እንጂ እናንተ አንድ ጊዜ ይሄ ፖለቲካ ይሻለኛል፣ ይሄ ይሻለኛል፣ ይሄን ካልፈለክ እገልሃለሁ። ቅድም አንድ የትግራዊት እህት የነበረች እሷ የምትለው የትግራይን ህዝብ በፍጹም አይወክልም። ትግራይ ሄዶ የሚያውቅ ስለ ትግራይ በደንብ አድርጎ ይናገራል። ትግራይ ገብተ የማታውቅ ከሆነ ስለ ትግራይ እንዳትናገር። እሱ ንግግር ማለት ነው። አንዴ የቤቱ ገስት ስለሆንክኝ መሀል ልጠይቅ። የትግራይ ህዝብ እስከሚገባኝ አሁን ባለው የህዝብና ቤት ቆጠራ ወይ 5.5 ሚሊዮን ወይ 6 ሚሊዮን ሊሆን ይችላል። ትግራዋይ ነኝ ብላለች፣ የግል አመለካከቷን አንጸባርቃለች። የትግራይን ህዝብ ወክላለሁ አላለችም። ቫራይቲ የሆኑ ሀሳቦች ይንሸራሸራሉ አየር ላይ። ስለዚህ የትኛው ሀሳብ ነው የትግራይን ህዝብ የሚወክለው? አንድ ሴት ትግራይ ተወላጅ ይሄ የኔ አቋም ነው ካለ አንተ ትግራይን አትወክልም ሊባል ይችላል? እንዲ ኦፍኮርስ ህዝቡን አይወክልም፣ ግን እንደዚህ እንደ ብሔሩ ተወላጅ ግን የመሰለው መናገር አይችልም ወይ? የትግራይ ህዝብ ምንም የመደመር የማስደመር የምስ አብስትራክት የማድረግ ሀሳብም የለውም። የትግራይ ህዝብ በነበረበት ይሄ ጦርነት የተጀመረበት ምክንያት በእራስ የመተማመን ጦርነት ነው። ጦርነት የደረሰብን እራስ በመተማመንን ያምናል። ሰልፍ ዲተርሚኔሽን፣ ቆይ አንድ ጊዜ፣ ሰልፍ ዲተርሚኔሽን ነው የትግራይ ህዝብ የተዋጋበት እና አሁንም እሱ ነው። ለእሷ የጠይኳትን ጥያቄ አንተ በሰከነ መንገድ ልጠይቀ፣ እሷ የመለሰችው መልሳለች። ቀደም ሲል አረፍተ ነገርን አደራጅተህ ስትናገር ከዚህ በኋላ ጦርነት አንፈልግም፣ ሰላም ነው የምንፈልገው፣ በአንድ ላይ ወደ ሰላም ወደ ብልጽግና ነው መሄድ የምንፈልገው፣ አገራችን እንድታደግ ነው የምንፈልገው አልከኛል። ኦኬ፣ በጣም ጥሩ። ህወሓት ከብልጽግና መንግስት ጋር በጣምራ እንዲሰራ ትፈልጋለህ? በሰላማዊ መንገድ ሀገር እንዲያስተዳድሩ ትፈልጋለህ? ህወሓት ምን ህወሓት ህዝባዊ ወያኔ አርነት ትግራይ የትግራይን ክልል የሚያስተዳድረው ማለት ነው። ከፌዴራል መንግስት ጋር በሰላም እንዲሰራ እና አገሪቷን እንዲያሳድግ ትፈልጋለህ? የስ ኦፍ ኮርስ። ኦኬ፣ ሰላም ደግሞ የሚመጣው አገሪቷን በበላይነት እያስተዳደረ የሚገኘው የብልጽግና መንግስት የሚባል አለ። ህወሓት የክልል መንግስት ነው። ስለዚህ የፌዴራል መንግስቱ ሲያዘው ሊታዘዝ ይገባል ብዬ አስባለሁ። ተስማማ? ለበዛ አይገባውም። ኖት አት ኦል አይገባውም። ትግራይ የማንም ፖለቲካ ፓርቲ አባል አይደለም፣ የትግራይ መንግስትም አይደለም። የፒፒ ፖለቲካ ፓርቲ እኛ ውስጥ ምንም ተቀባይነትም የለውም። አይተሃል? አሁን አንተ ትግራይ የሚተዳደረው በህወሓት ነው። በሰላማዊ መንገድ ነው የምታወራው? ምንም እንትን እኮ ሰላም ነው። ተደራድረንበታል እኮ ፕሪቶሪያ ላይ ተደራድረንበታል። እሱ ቆይ የእኔ ጌታ፣ አሁን ሀሳብህን በአሪፍ ሁኔታ ጀመርክ። ከዛ ምርጥ ምርጥ ንግግር ተናገርክ። ለመሰለ እየፈታታው ነው መያዝ ስለፈለግኩኝ ነው ንግግሮችን። ነገር ግን ወይኒ ኬም ቱ ወደ አንተ ኢንተረስት ስመጣ ቀደም ሲል ወደ ጦርነት የከተተን አይዲያ አለ፣ ስቲል በሱ ላይ አልስማማም ትላለ። ስጀምር ግን ሰላም ነው የምትፈልገው። ሰላም የምትፈልግ ከሆነ ሁሉን ትተ ለምንድን ነው ከፌዴራል መንግስት ጋር በሰላማዊ መንገድ ማሰራው? የስ ከፌዴራል መንግስት ጋር እንሰራለን፣ ግን እሱ ፖለቲካ ፓርቲውን መቀላቀል አይደለም። ከመንግስት ጋር መስራት ማለት ፖለቲካል ፓርቲ መቀላቀል አይደለም። እንዴት አድርገህ ነው የምታየው? ማንኛውም ኧረ እባክህ፣ ሌላ የተቀላቀለው ይቀላቀል፣ ግን የትግራይ ህዝብ የራሳችን የፖለቲካ ፓርቲ እኛን የሚመራን የትግራይን ህዝብ የሚወክል ፓርቲ አለ። በሰከነ መንገድ አውሪ። የእናንተ የተለየ ኮንፌዴሬሽን ነው እንዴ እየኖራችሁ ያላችሁት? እንዴት ነው እስኪ እሱን አብራራልኝ። አዛይ ሴድ ኢትዮጵያ አንዴ የአማራ ብልጽግና አለ
የሲዳማ ብልጽግና አለ፣ የኦሮሞ ብልጽግና አለ፣ ሌሎችም ኢትዮጵያ ውስጥ የሚንቀሳቀሱ አሁን ሀገሪቷን እያስተዳደረ ያለው ብልጽግና ውስጥ ብዙ የክልል ፓርቲዎች አሉ፣ በብሔር የተደራጁ። እነሱ ከተስማሙ ለህወሓት ሌላ ህግ የሚያስፈልገው ለምንድን ነው? ለንገር እኛ የራሳችን ኢንትረስት አለን፣ ሪጅናል አውቶኖሚ አለን፣ ህገ መንግስት የሚፈቅድልን። ኦኬ፣ በኮሊሽን ነው የምትመራው እንጂ በፓርቲ አይደለም የምትመራው ኢትዮጵያ። ኢትዮጵያ በኮሊሽን ስለምትመራ ሌላው የፒፒ ካድሬ መሆን ከፈልገ መሆን ይችላል። ግን እኛ እንደ ትግራይ ህዝብ እኛን የሚወክረን አንድ ፓርቲ ብቻ ነው፣ እሱም ህዝባዊ ሀርነት ወያነ። እሱ ብቻ ነው። በጀት የሚመድብላችሁ ማለት ነው? በጀት ቢመድበው ፌዴራል መንግስት ነው የእሱ ሪስፖንስ፣ ህገ መንግስት የእሱ ሪስፖንሲቢሊቲ ነው ስለሚል ነው። ኦኬ፣ በጀት የሚመድብልን ፓርቲ ጆይን ስላደረግ ሳይሆን በህጋዊ ከይቅርታ ጋር ትግራይ ውስጥ ያሉ ሌሎች ፓርቲዎች ምንም አይነት ውክልና የላቸውም፣ ተቀባይነት የላቸውም እያልክን ነው? ከህወሓት ውጭ አንድ ለእናቱ ነው ህወሓት አካሄዱ እንደ መሰለኝ ስለገባኝ ነው። ቸርነት እናገራለን። አካሄድህ እዚህ ጋር አይ ቲንክ ቢኖሩና የአማራ ፖለቲከኞች ዲፌንድ ቢያደርጉ ራሳቸውን አሪፍ ነው። ነገር ግን ማድረግ ከተቻለ አለን እኮ ሀሳብ ከተፈቀደ ኤትኒክ ግሩፕ አታርገው። ቢካዝ አም ናት ቶኪንግ አባውት ኤትኒክ ግሩፕ አት ኦል። እኔ የማወራው ስለ ትግራይ ህዝብ ብቻ ነው። ይኸውልህ እንደ መሰለህ እኮ አንዱ አንተ እኮ መጀመሪያ ስትጀምር በሰላም እንደምትፈልግ በጋራ መስራት እንደምፈልግ ጦርነትን ከትግራይ በላይ ማንም እንደማያውቅ ጀመርክና አሁን ደግሞ የፌዴራል መንግስት ደግሞ እንደ መንግስት ሀገርን እየመራ እንዳለ መንግስት ሊያዝህብ ሲፈልግ ታዞ አይደለ እንደ ፓርቲ ምርጫው የተሰረዘ ዋስሮን ሰክስ ነው እንደ ምርጫ ውስጥ ካንስል ተደረገ። ቸርነት አይደለ የምታወራው ብራዘር፣ ይቅርታ ህወሓት እኮ ያደረገው ምርጫ እኮ ተሳስተሃል፣ ምርጫ ማድረጌን ተሳስቻለሁ ብሎ አምኖ ተቀብሎ አዲስ ምርጫ ሊያደርግ ጊዜያዊ መንግስት የተቋቋመው ማንን ነው የምሰክሰው? ብራዘር የተደረገው ምርጫ እኮ ካንስል ተደረገ። ኮል ሚ ልንገር። ኦኬ ዳስ ግድ። ኦኬ አንተ የምታደርገው ስፔኩሌሽን ነው። አዎ የፌዴራል መንግስት የተመረጠውን የትግራይን ያለፈውን ምርጫ ነው ድምፁ እንትን እየተቆራረጠ አንተ ምርጫው ካንስል ተደርጓል አልተደረገም? ፈርስት ኦፍ ኦል የስ አይ አግሪ ዊዝ ዩ ካንስል ተደርጓል። ሶ ዋት ምንድን የፈለግኩ ምን ያደርግልን? ድና ልሰን ምን እያልኩ እንዳለው ኦፍ ኮርስ ምርጫው የፌዴራል መንግስት አልተቀበለውም። ቢኮዝ ፌዴራል ኤሌክቶራል ባውንደሪስ ኮሚሽን ምንም አፕሩቭ ስላላደረገው ማለት ነው። ግን ጊዜያዊ መንግስትም ህወሓት ነው፣ ምርጫ እየፈለገ ያለውም ህወሓት ነው። ፒፒ ለመግባት ሳይሆን ህወሓት እንደነበረበት እንደ አዲስ የፖለቲካ ፓርቲ እንዲቀጥል ማለት ነው። ኦፍኮርስ የፌዴራል ኤንቢኢ ነው የሚባለው አይደል፣ የኤሌክሽን ቦርድ ኦፍኮርስ ለህወሓት አልተቀበለውም እንደ ፖለቲካል ፓርቲ። ግን ፓርቲ አንድ ፓርቲ ሲስተም አይደለንም። ኢትዮጵያ አንድ ፓርቲ ሲስተም አይደለችም። ራስን በራስ ለማስተዳደር ብለ ጦርነት አድርገ ዋጋ ከፍለ ተመልሰ እንደ ምርጫን ካንስል ታስደርጋለ። ቸርነት ያንተ አካሄድ እንደ መሰለ በተወሰነ መልኩ ቴዲ መሬት ላይ የሌለ ነገር ነው የሚያወራው። ቴዲ ለሌላ ሰዎች ምናምን ብለ እንደሚያስተምር ጀመርክና ጭራሽ የበለጠ የባሰ የዘቀጠ ፖለቲካ ነው እያወራ ያለ። ሮሚ ልጁ ይመስለኛል አያውቅም መሬት ላይ ያለውን። ለማንኛውም መጀመሪያ ጦርነት ከመደረጉ በፊት ራስን በራስ ማስተዳደር ብለው ምርጫ አድርገው ነበር ለብቻቸው እንደ ክልል። ያ ካንስል ተደርጓል። ከአማራ ጋር ምንድን ነው የምታወራው አንተ? ማታ ከሆነ ትግራይን ከእንደገና ሄደ ቼክ አድርግ። ትግራይ ካላወቃችሁ ብላ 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 አልክና አሁን ኦልሬዲ ትግራይ ጦርነት ጀምሮ አይደል እንዴ? ከአማራ ጋር ምን ነው የምታወራው አንተ? ጦርነት ነው ብለናል ምናምን ምናምን እያልክምናስጀምርክና አማራን አንተ የተምታ በቃ ያጠናቅና ለሮሚ ድል ስጣ። ታፍናለች ልጇ አላቆመረ ላይ ያለ በጣም ታገዝኳችሁ እስካሁን። እኔ ከዛሬ እንደዚህም ታግሼ አላቅም። በጣም የተበጫበጨ ፖለቲካ ውስጥ ነው የምታወሩት ያላችሁ አንተ ይኸውልህ፣ አንተ የምታወራው ልጅ ይኸውልህ፣ እንደ መጀመሪያ እንደ አስታራቂ እንደ ጻድቅ አወራ፣ ከዛ ሁሉም እንዲህ ነው አልክ። ከዛ መልሰ ትግራዋይ ለብቻዋ ነው የምትኖረው፣ ለብቻዋ እንዲህ ነው። ልስን እያንዳንድ አዳምጠኝ። ኢትዮጵያ ውስጥ አሁን ያለችው የዘቀጠ እንትን ውስጥ የከተታት የአንተ መንግስት ነው፣ የወያኔ መንግስት። ወያኔ ሲጀመር ኢትዮጵያ ውስጥ በነበረበት ሰዓት
በብሔር ከፋፍሎ መታወቂያ አውጥቶ የመኪና ታርጋ ሳይቀር በብሔር አስቀምጦ የመቶ ዓመት እቅድ ሰርቶ ኢትዮጵያን እንድንጨራረስ ያደረገን ወደድክም ጠላም ወያኔ ነው። ወያኔ ጦርነት የከፈተችውን ሁሉ ነገር ባንክም ምንም ድረስ እጄ ላይ አለ ብላ መከላከያ በተኛበት ነው ጦርነት የጀመሩት። እንችላለን፣ ሁሉ ነገር አለን፣ ኢትዮጵያ እናሸንፋለን ብለው ነው ዋጋ የከፈሉት። የኢትዮጵያ አምላክ ዋጋ አስከፍላችኋል። አሁንም 1 ሚሊዮን የትግራይ ህዝብ አስጨርሳችሁ ድጋሚ አሁንም በፈረደበት ራያና በፈረደበት ወልቃይት ጦርነት ተከፍቷል። አሁንም 1 ሚሊዮን ምስኪኑ የደብረ ጽዮን ልጅ አልሞተም። የምስኪን የድሃ የትግራይ ልጆች የምስኪኖቹ ምንም የማያውቁት መለስ ዜናዊ ይሙት አብይ አህመድ ይግዛ ማን ይሩ የማያውቁ ትግራይ ተወረረች፣ 86 ብሔር ወረረ፣ ልትሞት ነው ልታልቅ ነው ብላችሁ ሰብካችሁ የማያውቁ ህፃናት አስጨርሳችሁ አሁንም ወደዛ ገብታችኋል። ኢትዮጵያ ወደድክም ጠላም ዋጋ እየከፈልን ያለው መለስ ዜናዊ ባስቀመጠው መርዝ ነው። ማንም እኛ ዘረኝነት ሲረጭ ለመጀመሪያ ጊዜ በኢትዮጵያ መንግስት ያየነው መለስ ዜናዊ ወጥቶ አን ትግራይ ህዝቢ ከወርቅ ህዝቢ ተፈጥሬ ምናምን ብሎ ከአንድ መንግስት የማይጠበቅ በዘር የጀመረው እሱ ነው። ከወርቅ ህዝቢ ማን ፈልጎ የተወለደ አለ? ከትግራይ ፈልገ ተወለድክ? እግዚአብሔር መርጦ ማናችንንም አልወለደንም ማንም። እኔ ከጉራጌ ህዝብ ስወለድ ፈልጌ አይደለም፣ ፈልጌ አልተወለድኩም። ማናችንም የመጣንበት ማህበረሰብ ፈልጎ የተወለድን ነገር የለም። አሁንም አብይ አህመድ እየከፈለ ያለው መከራ እናንተ በጥብጣችሁት በሄዳችሁት ፖለቲካ ነው። አብይ አህመድ የቀወሰ እንትን ውስጥ የገባው ኢትዮጵያዊማ አማራም ቢሆን ማንኛውም ማህበረሰብ አገሩን እንደሚወድ በአብይ አህመድ አሳይቷል። 99.9% አብይ አህመድን ሁላችንም ተቀብለን አጨብጭበንለታል። እስከ ቅርብ ጊዜ እኔ በበኩሌ እሱን የተናገረ እንኳን ብሎ ካረግ ነበር እኔ የምታወቀው በዛ ነበር። ከእግዚአብሔር ቀጥሎ ከመላእክት ቀጥሎ አብይ አህመድን ያላመነ ብሔር ብሔረሰብ የለም፣ ትግራይን ጨምሮ ሁሉም ሁላችንም ተቀብለነው ነበር። አንቲን ማነው ያንን የበሰበሰ ሽማግሌ እስከሚፈታ ድረስ እኔ አብይ አህመድን ተቀብየው ነበረ። ስብሐት ነጋን ፈቶ እኔም እንደናንተ ሚዲያ ላይ ነው እያለ ሲል ይሄ ሰውዬ ጠሽ ነው ብዬ ነው ያቆምኩት። ይገባል። ስለዚህ እውነት አንተ እንደምትለው ወይንም አንተ አላልኩም ማንም ሰው እንደሚል የአማራ ህዝብ ስልጣን ፈላጊ ቢሆን እንደ አማራ ህዝብ ለአብይ አህመድ በዘፈን አሳምነው ጽጌ ሙሴ እያንዳንዱ ሰዎች በተለይ ታማኝ ሮሚ ይቅርታ፣ የአማራ ህዝብ አዝማሪ አይደለም። የአማራ ህዝብ አልዘፈንም ለአብይ አህመድ። የአማራ ህዝብ አልዘፈንም። ማንም ሰው ስልጣን ይፈልጋል እንደሚባለው እውነት ስልጣን አማራ የሚፈልግ ቢሆን ኖሮ አብይ አህመድን በዚህ መልኩ እንደ ራሱ አድርጎ አይቀበለውም ነበር። እኔ አማራ አይደለሁም። የጉራጌ ህዝብ 99 አይደለም 100% አብይ አህመድን አጨብጭቦ ተቀብሎታል። የአፋሩም 86ቱን ብሔር ብን በድፍረት እናገረዋለሁ። ነገር ግን ራይት ነው። ምን እየተደረገ ነው? አብይ አህመድ የኦሮሚማ ስልጣን ይታያል። ኦፍኮርስ የአዲስ አበባ ከንቲባ ኦሮሞ ካልሆነ ጠፋ እንዴ? ታከለ ኡማ ተቀመጠ መልሶ አዳነች አበቤ ኦሮሞ ናት። ይሄ ይታያል፣ ምንም ጥርጥር የለውም። ዲና የሚደረግ ነገር የለም። አሁንም እንደዛም ሆኖ በትክክል ብንገዛ ሙሉ ለሙሉ ከፈለጉ ስልጣኑ ለኦሮሞ ሰጥተው በሰላም ቢገዙን ችግር የለብንም፣ ችግር የለብንም። ነገር ግን አሁን ብልጽግና ላይ የተቀመጠው ኦሮሞ ብቻ አይደለም፣ ምክትሉ አማራ ነው፣ የጉራጌዎችም አሉ። የ86 ብሔር ቁጭ ብሎ አጨብጭቦ እያየ ኦሮሞማ ላይ እጅ መጠንቀል አይቻልም፣ አይቻልም። ሁሉም መጀመሪያ ኦሮሞ ላይ እጃችሁን መጠንቀል ከፈለጋችሁ የራስን የትግራይ ባለስልጣን አስወጣ፣ የአማራውን አስወጣ፣ የጉራጌውን አስወጣ፣ የሁሉንም የአፋሩን፣ የ86 ብሔር እኔ በቃኝ ብሎ ሪዛይን አድርጎ ሲወጣ ለብቻው ከያዘው የዛኔ ኦሮሞ ላይ እጅ መጠንቆል ትችላለ። የራስን ቁጭ አርገ ባለስልጣን ኦሮሞ ላይ እጅ መጠንቆል አይቻልም፣ አይቻልም። እኔ የጉራጌ ተወላጅ ነኝ። ጉራጌ ላይ እየደረሰ ያለበትን በደል መጀመሪያ የራሴን ባለስልጣን የራሴ ምን አስቀምጬ ኦሮሞ ላይ እጅ ልጠነቁል አልችልም።
ራይት ናው ጉራጌ ላይ እየደረሰበት ያለው ማንኛውም ችግር ስብሰባ እየተሰበሰቡ እየጠነቆሉ የራሳችን የጉራጌ ባለስልጣኖች ነው እየተሞዳሞዱ የሚያስጨርሱ። የአማራው እንደዛው የአማራው ቁጭ ብሎ ምክትሉ ቦርጩ ቁጭ አርጎ አብይ አህመድን ኮምፕሌን ማድረግ አትችሉ። እየተገደለ ያለውን ህዝብ እያየ ቁጭ ማለት ከቻለ እያስገደለ ያለው የራስ ሰው መጀመሪያ ከራስ ነው ብሌ ማድረግ ያለብን እያንዳንዳችን። ማንም ላይ እጅ መጠንቆል አንችል። አንዴ ኃላፊነት የሚሰማው ሰው ስትናገር አሁን ብዙ ጊዜ አይሮ ነው እንደኔ ብዙ ሰዎች ሊይዟችሁ ይችላሉ አይችሉም አላውቅም። ብዙዎቹ በግርግር ተሸውዷችኋላችሁ። አስታራቂ የሆነ መጣ ተደመሩ፣ በቃ አሁን ሰላም ነው የሚሻለን፣ በልጽገና በልጽጉ፣ ተገዙ፣ ሀገራችንን ወደፊት እናሻግር፣ ሰላም ነው ምናምን የሚል አረፍተ ነገር ኮንስትራክት አድርጋችሁ ትናገሩና ጥያቄ በተናጠል ወደ እናንተ ሲመጣ አይ እኛማ የራሳችንን እቅድ እያዘጋጀ ነው ይላሉ። አይ ዶንት ኖ ይህን ንግግሮቻችሁን ምን ያልሰው። አይ ቲንክ ቴዲ ለአንተ ህገ መንግስቱ በስሩ አትረዳውም። የኢትዮጵያ ህገ መንግስት እና ፓርላሜንታሪ ሲስተም ለአንተ አይገባህም መሰለኝ። ቢኮዝ ሁሉንም ነገር ወደ ሳይድ ትራክ ነው የምታደርገው። ኖ አይደለም። አንተ ላይክ እኛ የምንለውን በስነስርዓት እየሰማ ስላልሆነ በራስህ ኢንተሌክቹዋል ካፓሲቲ አክት እያረክ ነው። ቴዲ ሁለተኛ እድል ልሰጠው ነው። በእድሉ ያውራ እየጠበቅ እኛ ላይ ነው ፎከስ ያረግ አክብሬን ያስገባው ሌላ መስመር አልፋ ነው። ልጁ የሚያወራው ወሬ እኔ ገብቶኛል። ቆይታቸውንም እናውቀዋለን። አረ የህወሓት ጌም ነው ከገባችሁ። ልጁ ያወራው አንድ ሰነድ ነው የሰጣችሁ። ተረጃ ፖፖላሪ አረጋጋው። እንድኛ እየጠበቅን እኮ ነው። እናንተ ሴት ሻወር አታቋርጡኝ በእናታችሁ። አንድ ጊዜ ሮሚ ትጨርስ እና ወንድማችን እንደምትለው አንተ እውነት ከሆነ ራይት ናው ጦርነት የለም። የትግራይ ጦርነት ድጋሚ ማንን ሊያስጨርስ እንደሆነ ጦርነት የለም ጀምሯል እኮ ይሄ ሁሉ ህጻናት አልቆ ድርቅም አልቀረ። 700 የትግራይ ህዝብ በድርቅ ሞቶ 1 ሚሊዮን በጦርነት ሞቶ አሁን ሽጉጣቸውን አሹለው ጦርነት ጀምረዋል። እውነት የሚፈሩ እግዚአብሔርን የሚፈሩ ከሆነ አሁን ህጻናት ማስጨረስ እውነት ለማይጠቅማል። አንማርም ወይ? ሄደው ተጨባበጡ አይደለም ወይ? እያየናቸው አይደለም ወይ? እየተጨባበጡ እየተቀቃቀፉ እነ ደብረ ጽዮን እኮ የሁሉ ሰው የሞተ አይደለም። አንድ የትግራይ የሞተ ሰው አይመስሉም። የሚያደርጉት ነገር ፖለቲካ ሸርሙጣ እንደሆነች ያወቅ ነው። በዛ ነው እኔ በበኩሌ ትልቅ ትምህርት ተምሬያለሁ። እንደ ሀገር ጮክ ያለው ማንኛውም ማህበረሰብ ላይ በእኔ የደረሰ ነገር የለም። የትግራይን ህዝብ ሙልጭ አድርጌ ህዝቡን አይደለም ፖለቲከኞቹን ተሳድቤያለሁ። የኦሮሞ ፖለቲከኞች ተሳድቤያለሁ። አገሬን የሚነኩ ስለመሰለኝ የሚያፈርሱ ስለመሰለኝ እንጂ እኔ አዲስ አበባ ልጅ ነኝ። ፐርሰናሊ የማንም የህዝብ ጥላቻ የለብኝም። በሁሉም ህዝብ ማህበረሰብ ነው ያደግኩት። አባቴ ሚክስ አድርጎ ነው የወለደን። ከትግራይ የተወለደ ወንድም አለኝ። ከአማራ የተወለደች እህት አለች። አክስቶቼ ልጆች ከኦሮሞ ተዋልደዋል። ምንም ችግር የለብኝም። የአዲስ አበባ ልጅ ነኝ። ግን እየከፈልን አሁን ኢትዮጵያ እየከፈለች ያለችው መለስ ዜናዊ ባስቀመጠው ነው። መለስ ዜናዊ ከኢትዮጵያ አንድ ብር አልበላም። ይህን 100% ሽሮኝ ነግራቸዋል። አንዴ ቸርነት፣ ነገር ግን አንዴ ቆይ፣ አንዴ ቆይ። ኢንተሌክቹዋል ካፓሲቲ ምጥቅ ስለሆነ አንዴ እሱን ጠይቀው። አንዴ ስ አንሚት አድርግ ስ አንተ አብይ አህመድ አሊ የኢትዮጵያ ጠቅላይ ሚኒስትር የጌታቸው ረዳ አለቃ መሆኑን ታምናል አታምነው? የኢትዮጵያ ጠቅላይ ሚኒስትር መሆኑን አምናለሁ። የጌታቸው ረዳ ቦሱ መሆኑን አላምንም። ኖ አይ ዶንት ነው እንጂ እያሽከረከረው አይደለም ስለማይገባ። ሮማ አላምንም ካልክ ችግር አለብህ። አሁን አለቃ ሲባል ሌላ ነገር መስሏል። ችግር ስቲል አብይ አህመድን እንደ ጠቅላይ ሚኒስትር ያለመቀበል ነገር አይባቸዋለሁ። የፓርቲው ሊቀመንበር እስከሆነ ድረስ የሀገሪቱ የበላይ አዛዥ ነው። ለዛ መገዛት መቻል አለብህ። እርግጥ ነው በክልል ውስጥ ትግራይ የሚባል ክልል ውስጥ ከፌዴራል መንግስት ጋር የሚያመሳሰላችሁ የፌዴራል መንግስት ጣልቃ የማይገባበት ጉዳይ አለ፣ የፌዴራል መንግስት ጣልቃ የሚገባበት ጉዳይ አለ። ሪጂናል ውስጥ ራሳችሁ ባላችሁበት አካባቢ ላይ ግብር ከመሰብሰብ ጀምሮ ጥቃቅንና አነስተኛ የሆኑ ኢንፍራስትራክቸሮችን የመገንባት ስራ የእናንተ ኃላፊነት ነው። በተረፈ እንደ ፌዴራል መንግስት ሊያዝህ ይችላል። ያን አምነ መቀበል መቻል አለብህ። አላምንም አልቀበልም ካልክ ሌላ አሻጥር ስራ እየሰራ ነው ያለው። ስለዚህ ለህዝቡ የሚጠቅም ከሆነ አዎ ኦፍኮርስ
انت مكر جمره نو نو انت مكر جمره لا حزبعشن يمتكم كهونه نو نو انت بمكر جمره امارانا اورومو لا يونه على اسفلاغي نغر تشكال يتشكل انت ببكله كن عند غره وچين يالو سو يان سله درسكبنو يلم يلم يو جاست سينج ات لايك انت متمرغوا النغاغر كل كندو سله راسنا قربكنا كذا متاوراو نغر لك سلاالو نو من نغر تيلي بيستاسات ني عاد استاسات ጎቦጨ ቢሳሳት ነ ያልሳሳት ፖፑላሬ ሁላችን ያንተ ራሳ እንዳል ሆነ የነገርን ነው መቼም ዝም ያለ ነው ታጫሉትም ያወራል አንተ አመጣጥ ጻድቅ መስለመጣ የራስ ቀርድ ልተባስክ ነው ያዝን ስለዚህ አይሆንም አንተ ምታራምደው ነገር የማይሆን ነገር የነገርን ነው ዲጋተን ዝጋላችሁ ትንዲናችሁ ለማስማሚ ወሬ ልታወራ ነው ብለን ስናስብ የባሰ የጨቀየ ፖለቲካ ነው ልታወራ ያሰብነው ስታወራ አድርገው የሆነ ነገር አፋር ለስለ አፋር ለምን አታወሩ ምናምን ስት በጣም እንት ሆነ አፋሮችን የጨፈጨፋቸው ያንተ መንግስት መሰለኝ Robbie ወደር ታንዳን ይጨርስ ቸርነት ይጨርስና እናንተ በመሰጣችሁ ደቂቃ ደግሞ እሱን አስመልክታችሁ መልስ ተሰጣላችሁ ቸርነት እስቲ በሁለት ደቂቃ ውስጥ እኔ ጫጣልቃ አልገባብ አለኝ የምትለውን ቸርስ ቴንክ ዩ አመሰግናለሁ ዩ ኖ እኔ እንዳልኩ መገዛትና መመረጥ ሌላ ነገር ነው ኢትስ ቱ ዲፈረንት ቲንግስ አቢ አህመድ እንደ አንድ የአገሪቷ ፕራይም ሚኒስተር Of course ሀገሪቷን ይመራታል እሱም በፓርላሜንት ነው የሚመረጠው ሲጀመር የተደረገው ምርጫ ትክክለኛ አልነበረም because የትግራይ ፉል ሪፕሬዘንቴሽን ዛም አልነበረም ያኔ ምርጫው ሲደረግ ማለት ነው so እንደ ለጠቅላላ ኢንፎርሜሽን ቴዲጂ ኤችአርነት ብሎ የሚገባው ኤርትራዊ ነው ሁላችሁም ማለትለኝም እንደ ቢኬ በእናት ይሄ እናቱ ያለ የትግራይ ልጅ ነው አቋዋለሁኝ መትከክል እየነበረ ነው ዝም ብለን ኢንፎርሜሽን በለ አንተ ልጅ ነህ ማለት ማን እየበታለው በእናት ዝም በለ ዝም በለ ተሳስር ነው እዚህ አማራን አማራ እኛ እንደገዛ ግን ምናምን አማራዎች ተገዙ ይልና ወደሱ ጥያቄ ስትመጣ ኖ ኖ ኖ ኖ ኖ ይላል ታረኛ እኔ ነኝ በጣም የተበከ ነው ለጣኛ ነው ቢኬ ቅርታ እንትኑ በየተራ ያወራን ነበርና እየተበከ ነው ቴዲ ባ እነሰው ሆነ ፕሊስ አውቶ እኔ አስሎን ጋስ የኛ ሰው እስከሆነ ድረስ ሐሳቡን በሚገባ ማሸራሸር አለበት ነገር ግን አሁን አሁን በንሻንጉሎች መኖር አለባችሁ ሲዳማዎች በሰላም መኖር አለባችሁ እኔ ነግራለሁ ችግር ምንድነው ቴዲ ወላይታዎች ቤር ቤር ሰዎች ሁላችሁም በቃ ከዚህ በኋላ ሰላም ይሻልናል ወይ ማደግ ይሻልናል ምናምን ካልክባል አንተ ስትባል እኔ ግን ምክር ሆነ ተማን ምን ማለት ነው እንደዛ ሶ ቀደም አሁን በልጽገናልኛ ሁላችሁም ወደ በልጽግና ነው ሜዲያ ያለባችሁ በቃ ሰላም ነው የሚያስፈልገን ጦርነት አንፈልገን ምናምን አማራዎች ተገዙ ኦሮሞዎች አገር ያስተዳደሩ ነው ምናምን ይሉና ኦኬ አብይ አህመድሳ የፓርቲ ሊቀመንበር ነው ሊያዝ እንደሚችል ታምናለህ እስቲ ነው ኖ ኖ አላምንም ይላል So, የኦሮሞ ልጆች ቤት ነገሮች በጣም ያስባል ፖሊ ጎጃም ያንተ ነው ደግሞ ቸርነትን መልሰው የነገረህ በፌደራል መንግስትና በህዋት መካከል ያለውን ፖፑላር ችግር ለማስገባት ሌላ መንግስት ነው ያለው ቲፒኤልኤፍ ሌላ ነው መንግስት የሚዋሸን ሌላ ነው ሶስት አሻጥር ስላለ ነው ልጁ መናገር አለበት ከቻል ፖፑላር የደግሞ ተራን ጠብቀሽ ፖፑላር አንተ ተራን ጠብቀሽ ይናገር ከማን እንደሚያገኘው አውቃለሁ ኢንፎርሜሽን ላክብሉ ከፈለካት አስገብ ኦኬ ላክብሉ አስገብዎል ሚኬ እባክህ አንዴ ለውራ ልጁን መልሰው መውጣት የለበትም ችግር የለም ራሱ ያስረዳል ቢኬ አንዴ ጎጃሜ ችግር የለውም ቆይ አንዴ ብቻ አንድ ሰከንድ ልጁ ከተማችሁት ማለት ነው ዶክተር ደብረጽዮን አቶ ጌታቸው ላይቭ የተናገሩት ነገር አለ የትግራይ ልጆች እዚ መጥተው ነሳሚ ብዙ ልጆችም ተወያይቷል እና ጠቅላይ ሚኒስተር ዶክተር አብይ አህመድ
የኢትዮጵያ መሪ ነው ብለው ራሳቸው በተናገሩበት እዚህ ጋር ኤርትራውያኖች ግን ለመለያየት በየቲክቶክ ላይ ማን ማን እንደሆኑ ሁሉ እኛ እናውቃለን። ግን ይሄ ልጅ ሐሳብ አለኝ ብሎ ካለ ሐሳቡ መግለጽ ይችላል። ጎ ሄድ ትግራዊ ነው የተጋሩ ሐሳብ የሚነከረው ፖፖላሬ ዋስሮንግ ምንድነው ችግር? ደውል ማመር ያንተ ሐሳብ ትግራይ ገዘው ትግራይ አልገዘው አይ ዶንት ኬር ግን ታራዬ ነው ላውራበት ምንድነው አጭ በጉልበቷችሁን እንጂ ድልት ሞት ነው እንዴ ሰውዬ ይገባል በቃ ፈሳት ያውሩ በቃ ማሜ ፖፖላሬስ ልክ እንደ ሮሚ አንተ እስቲ ቪዲዮ አብራበው እስቲ አራበራም ግደሉ አያበራም አረ ጋይስ ምንድን ነው ሚውት አርጉ እንጂ ሀሳባችንን ሽጥ። ኦራይት ማሜ እኛ አልተከተን ይወቃል። ኦኬ ሚውት አርጉ ሴትም አታከብሩት ግን ሳውራ አረባ ምን ሊክ አረ ተራሽን ጠብቂ አቴዲ በእናትህ ጋስከብ። ኦኬ እሺ ሚውት አድርግ ቪዲዮ ይፈቱን ሁሉ እኔ ቪዲዮ ከፍቼ እነሱ ማቀም ቴዲ ህግ አስከብር ፕሊስ ሚውት አርጉ ሚውት አርጉ ፕሊስ አታስገምቱኝ። ኦኬ ሸ አመሰግናለሁ። ልጁ ትግራዋይ ነው ግን አንድ ነገር ልንገርህ። አሁን አንዴ የሚመጡት አለ የትግራይን ፖለቲካ እኔ እከታተላለሁ፣ የኦሮሞኑ አማራ ጋር ኤቭሪዌር ያለው ኢትዮጵያ እከታተላለሁ። የትግራይ ፖለቲካ ምንድን ነው? ከህወሓት አደረጃጀት አላቸው አጀንዳ ይሰጣቸዋል። ሶሻል ሚዲያ ላይ ሂዱ ተብሎ አጀንዳ ይሰጣቸው፣ ሁሎችም የሆነ የራሳቸው አጀንዳ ይዘው ፕሮፋይል ይዘው ይመጣሉ። አንድ አይነት አጀንዳ ነው የሚያራምዱት። በቃችሁ አሁን ጥፉ ሲባሉ ደግሞ ሁሎች የሚጠፉና አሁን አብዛኛው ማጆሪቲ የትግራይ የህወሓት ልጆች የአማራ ፋኖ ምናምን አማራ አንድ አማራ ቀብራራው ጎንደሬ ጅኒ ቆለጤ የሚል ፕሮፋይል ነው የሚጠቀሙት። አሁን አጀንዳቸው አሁን እዚህ ላይ ነው። ግን ደግሞ የተሰጣቸው አጀንዳ ስትገቡ ጦርነት ሰዓት የነበረውን ትግራዋይነት ተጋዳ ላይ ምናምን የሚል ነገር አቁሙ፣ ኢትዮጵያዊነት እኩልነት የሚል አጀንዳ አራምዱ ተብሎ አጀንዳ ተሰጧቸዋል። ቴዲ ያንን አጀንዳ ለማውራት ፈለገ፣ ግን ደግሞ አለች ትጎትታለች፣ ወኔው አለች እና መጣች። ገብቶሃል? መጀመሪያ ላይ አመቻምቾ ምናምን ብሎ አማራ ላይ አቀሳስሮ መሄድ ፈለገ። በኋላ ግን ወኔዋ መጣች። ያቺ የበላይነት አይበገሬነት ተራራውን የናደው ምናምን አለች አለ። ያቺ ትምክተኝነቷ ስትመጣ መደበቅ አልቻለም። መሬት ላይ ያለውን እውነት ራሱ ለመካድ ሞከረ። ያ ነው ፖይንቱ እንጂ ልጁ ኤርትራዊ አይደለም፣ ኢትዮጵያዊ ነው፣ ትግራዋይ ነው። ግን የተሰጣቸው አጀንዳ አለ። ሁሉም ትግራዋይ ከአንዳንድ ጅላንፎ የመዳም ቅበብ ትግራዋይ ውጭ ሁሉም ትግራዋይ በዚህ ሰዓት ኢትዮጵያዊነት ነው የሚያወራው። ቢኮዝ አባቶቻቸው የሰጧቸውን አጀንዳ ነው። ይሄ ነው ትግራይ ላይ ያለው ፖለቲካ። ንዴታቸውና ስሜታቸው የሚወጡት በአማራ ወይም በኦሮሞ ስም በሌላ ስም አድርገው አንዱን ከአንዱ የሚያቀሳስር ግን የትግራይን ኢሜጅ ግን ኢትዮጵያዊነት፣ ሰላም ወዳድነት የሚል አጀንዳ ነው። ሁሎችም ይህን የሚያራምድ አውቃለሁ፣ እኔ ጀለሶች አሉ። ይህ ነው አጀንዳቸው። ግን ብራዘር ጩጬ ስለሆነች ልሚያ ይመስለኛ ሳታስበው ወኔው አነካካትና እኛ ምናምን ምትላ። ያ ነው ፖይንቱ። አመሰግናለሁ። ሌላ ነገር አለው ቴዲ? ምንም ፍልስፍና ውስጥ አትግባ። ይህ ነው ፖይንቱ። ይችና ፖይንቷ። አንዴ አንዴ ጎበዞች አሉ። ለምሳሌ ሳሚ ዛክሱማየት የሚባሉ ልጅ በጣም አደንቃቸው ልጅ። ፍጥጥ ያለ ግን አሁን ፍጥጥ ያለ አሁን ሳልጠይቀው ባልፈው ራሱ ሰው ይታዘበኛል። ፍጥጥ ያለ የሆነ ሴራ ይዛ አትምጣ። ሴራ ይዘ ከመጣ ቢያንስ አሪፍ ተቀባብተው ነው። ልጁ አልቻለበትም። ለዛ ነው ጩጬ እኮ ነው። ልጅነትም አለበት ትንሽ። ለዛ ነው እንጂ ፖይንቱ ይሄ ነው። ሌላ ነገር የለም ጋይስ። ሌላ ፍልስፍና ውስጥ አትግቡ። መሬት ላይ ያለው አጀንዳ እኔ መናገር የምፈልግ እኔ ትግራይ ወንድሞቼ ናችሁ፣ ግን ፖለቲካችሁ አይመቸኝም። ችግር እየሆናችሁ ነው። ከምንም በላይ ይህን የአማራ ፕሮፋይል እያደረጋችሁ ብሔር ብሔረሰቦችን የምትለጠልጡትን ነገር ቀንሱ። የኛው ተሳዳቢዎች ይበቁናል። እና በጣም በጣም ፋኖ የሚል ነገር ስለበዛ ነው። እነሱ ናቸው እኔ አውቃለሁ። ግን ወደ ፖይንቴ ሲመጣ እኔ በመላጣ ማውራት ይቻላል አይደል? ከስድ ውጭ አላወራ። አረ ገና አልጀመርኩም። እኔ ለአንተ ላስረዳ ነው ጥያቄን። እንዴ ወደ ፖይንቴ ሊመጣ ነው። የተለያየ አጀንዳ ሲወራ ነበር። እንዴት ሄድ ቸርነትን ላክበሉት ትግራዋይ ስላልመሰለን ነበር ያስወጣ ነው። ትግራዋይ ነው የሚል ኮመንቶች እየበዙ ስለሆነ ይመጣና ሀሳቡን አለኝ በሚለው መንገድ እሱ ያንጸባርቃል። እነ ዊነር የሚባሉ አሉ ተጋሩ ምናቃቸው ምን አለ መሰለ ጎጃሜው፣ ትንሽ አንተ በራስህ ወይን ያየኸው እኔ ይሄን በዚህ ላይ ፒኬ በተራ ብታወራስ እኮ ይኸውልህ ምን አለ
ብዙ ኤርትራ በጦርነትም በል በምንም ጊዜ በል ማለት ነው ቋንቋቸው አንድ ነው ደብረጽዮንም ራሱ እይ ግማሹ ኤርትራዊ ነው መለስ ግማሹ ኤርትራዊ ነው ገብቷል በጣም ሃርድ በጣም ሃርድ ነው ፒኬ ብራ በተራሻውሪ ሐሳቤን ጨርሽን ለከና አንደኛው ለወጣው ነው ችግር የለብኝ مامي كل مي جوجامي ولد ديك حسابنا تقال استي نسمع اوكي ولد ديك ام فير يونن كن شكر له انت يطيقو طياقي وقتها هونيتان وقتها هونيتا جنرالي بلچغنا يدرو يحديك تملسوال اهونم يهوات هايلوچم غبروال لبلچغنا ياماراوچم اوريدي غبرو ناتشو ليلا بوتا يالوتم غبروال يحديك تملسوال የህዋት አሁን ሮማን ያወራሽ ነበር ጦርነት ሊጀምር ምንም ይጀምር ጦርነት የለም በትግራይና በአማራ ያለው ነገር የቲዲኤፍ ሰራዊት ተሐድሶ እየጨረሰ ነው ጄኔራሎቹ ኦሬዲ መከላከያ ሰራዊት ጋር እየጨረሱ ነው የቲዲኤፍ ሰራዊት አካሉ ያልጎደሉ ጤናማ የሆነው ነው ትግራይ መቀሌ ያለው ሁኔታ ታቃላችሁ ብዙ ኢትዮጵያውያኖች ግን ጤናማ የሆነ የትግራይ ወጣቶች ሰራዊት የነበሩ ተሐድሶ ወስደው መከላከያ ሰራ በዚህ ወር ውስጥ ይፋ ይደረጋል ይመጣሉ ያለው ነገር ነው ምንም የሚጀምር ጦርነት የለም አሁን ላይ ያኮሮ ፋይሎችን የማስተፈስ አንደኛው ኦሮሚያ ላይ ጦርነት አለ ከኦነጋ መሬት ላይ ያለው ነገር ይሄ ነው ኦነጋ ጦርነት አለ በጣም ሰፊ የሆነ ጦርነት አማራ ክልልም ያኮረፉ ኃይሎችን ራስ ያማራ ብልጽግናዎች ራሳቸው አሳልፎ እየሰጡ እያጸዱ ነው ያሉት አሁን ባለው ሁኔታ ለአማራ ብልጽግና ስጋቱ የትግራይ ኃይል አይደለም ህዋት ስጋቱ አለ ህዋት ወንድሙ ነው ጀለሱን የጋራ አጀንዳ አላቸው ለአማራ ብልጽግና ጠላቱ ያማራ ወጣት ነው ለህዋት ጠላቱ በአዴን አይደለም ለህዋት ጠላቱ አኩራፊና ተገንጣ የትግራይ ወጣቶች ናቸው እነሱን ያስተነፈሰ ማሰር ያለበትንም ያሰረ ነው ትግራይ ላይ ባለፈው የቲዲኤፍ ሰራዊቶች ወጣው በጣም በመሪት የተበደሉትን በደል በአደባባይ ተናግሯል እዚህ ጋር ግን መጣ የትግራይ ልጆች ጸላታቸው አማራ እንደሆነ ለማውራት የሚሞክሩት ግን ውስጣቸው የሚያርሩ በራሳቸው በመሪዎቻቸው ነው ያማራ ብልጽ ያማራ ተወላጆም ያማራ ብሄርተኛ ያላሉ መሬት ላይ ያለውን ችግር ሳይሆን የሚያወሩት እዚህ ጋር ለመበሻሸቅ የሚመጡት ጣላታቸው ያማራ ብልጽግና ነው ትላንትና ሸውዶ ከትግራይ ጋር አዋግቶ ኮንዶም አድርጎ አባሮ ጥሏቸዋል ወደ 20 ሺህ ፋኖ ከአፋር ውስጥ ነው በረሃ ውስጥ ነው ያማራ ልጆች የታሰሩት ወስዶ ያሰራቸው ኦነግ አይደለም የኦሮሞማ ምናምን አይደለም እራሱ አማራው ያማራ ብልጽግና ከትግራይ ጋር አዋግቷቸው ሲመለሱ ለቅሞ አስገብቷቸዋል ኦሮሚያ ክልል ላይ ያለው እርስ በርስ ነው ያለው ኦሮሞ ከኦሮሞን ቀድም ተናግረያሉ የተለያየ ነገር ግን እኔ አሁን ሌላው ፖይንት አንተ ሁለት ደቂቃ ስላልከኝ በቃ አንድ ነገር እንትልበል እማማ ሮማ አንቺ በምንሽ ሞራል ነው ስለ ኢትዮጵያዊነትና ስለ እኩልነት የምታወሪው እኔ ኦሮሚያ ተወላጅ አይደለም ካንቺ የበለጠ ህዝብ እንደ ህዝብ የሚሳደብ የለም ይሄ በጣም ኢትዮጵያን እየጎዳት ያለው ይሄ አስመሳይነት ኢትዮጵያዊ ነው ኢትዮጵያዊ አጀንዳ የሚያራምድ ሰው ሲኖር ኢትዮጵያዊ መስሎ መቅረብ የብሔር አጀንዳ ሲኖር ደግሞ አንዱን ብሔር ወክሎ አንደኛው ማህበረሰብ ማዋረድ የኦሮሞን ማህበረሰብ እንደ ህዝብ አማራሮችም ቢሆን ችግር የለም እንደ ህዝብ ከሚያዋሩት አንደኛው ትልቅ ሰውት ነውት ሮማን አባኮትን አማራን ተመርኩዞ ደግሞ ስለሚያርጉ እንደ አማራ ክልል ተወላጅ አማራ ክልል ህዝብ ከማንኛውም ኢትዮጵያዊ ጋር ተስማምቶ መኖር ነው የሚፈልግ ከማንንም ጋር ጸብ የለብንም ተሳዳቢ ማላጣንም በተለይ ከሌላ ብሔርም ትወሉ አማራን ታካቹ ኦሮሞ ላይ ያላችሁን ጥላቻ የምታራምዱት አማራን ታካቹ ትግራይ ጋር ያላችሁን ጥላቻ የምታራምዱ እራሳችሁ የወጣችሁበት ማህበረሰብ አለ ማህበረሰባችሁን ወክላችሁ የፈለጋችሁትን ማህበረሰብ አንቋሽሽ ትሻል ተገቢ ባይሆን ግን እባካችሁ አማርኛ ስለቻላችሁኛ ሌላ ሁለተኛ ቋንቋ የለም አንዳንዴ ዘኑልን ሚስተር እንኳን እንዳናወራ ከአማርኛ ውጭ ቋንቋ የለም ማንንም እየመጣ አማርኛ ስለሚችል በእኛ ህዝብ
ተጠግቶና ተደግፎ ሌላው ማህበረሰብ የሚያንቋሻለ በጣም ለጆሮ በሚሰቀጥጡ ቃላቶች የኦሮሞን ህዝብ እንደ ህዝብ ስታዋርጅ ነበር የትግራይን ህዝብ ስታዋርጅ ነበር አማራም ግን ተራው ሲደርስ ኦሮሞና አማራን ካልማርሽ አንድ ቀን ከአማራ አንዱ ወጦ ሲያናደድሽ አማራንም ከመለጥለጥ ወደኋላትም ግን እስከዛው ድረስ አሁን አስመሰይ ኢትዮጵያዊነት ይቀር ነው ማለት ቴዲ ኔ ላይ አንፌር ሆናል ግን በቃ ይመች ለረብሽ አልፈልግም thank you okay it's okay guys እንትን ብዙ ጊዜ ጥያቄ አነሳላችኋለሁ እንትን ወዲ የጎንዮሽ በቃ ባይሆን ስላለው ነገር ነው በተደጋጋሚ እኔ አልሰድብም አማራ ነኝ ብያው ብቻ ላቅም ጉራጌ ነኝ ማንም አማራ ላይ ተለጥፎ አቅም ምን ስለሆንክ ነው የምትለጠፍባ አንተ ላይ ጉራጌ ሆኔ በፕራውድ ነው የምናገረው ጉራጌ ልጅ ነኝ ስለ አማራ በደል ስላወራው ለአማራ የመሰልኩ መስሎ ከሆነ አምኖት አም ጉራጌ ኦልዌይስ ነው የምናገረው ፕራውድ ኦፍ ኢት ገባም ብለን አንድ ቀንም አማራ ነኝ ብያላቅም ነገር ግን እናንተ ላይ እየደረሰ ያለውን በደሉ ላይ ስለምናገር አማራ ስለበመስላቸው ነው ማን ስለሆንክ ነው አንተ አማራ ላይ ተለጥፈና በቂ ነን የማንም መርዳት አንፈልግም እኛ በቂ ነን ስለሆናችሁ ምን ስለሆናችሁ ስለምትመጻደቅ ያንተ ዘር የከፋለ ምናምን ስለምታወራ አንተ ላይ ተመጣድቄ ማላቅም አንተም ካጠፋ ረግጥ ምን ስለሆንክ አማራ ቢያጠፋ ረግጥሃለሁ ቀላል ረግጣለሁ ስለዚህ ሁሉን ወዳለው አትበይ ህዝብ እንደ ህዝብ አትሳደቢ ትልቅ ሰው ነሽ እኮ ካሰማ አማራንም ረግጬ አቃለሁ ጉራጌንም ረግጬ አላቀው አቃለሁ እንደ ማህበረሰብ ሲያጠፉ ሙልጭ አርገ ተሳድብ ያለው yes ግን እኔ ደግሞ ቢያጠፋውት ደግሞ አልቅሼ ይቅርታ ጠይቄያለሁ ለምን ትክክል እንዳልሆነ ሲገባኝ እኔ እኮ ሁማን ቢነኝ ምን ስለቀላው እመቤታችን ቅድስት ድንግል ማርያም መስዬ ነው አይደለም ይቅርታ ግን በይፋ በኩራት ይቅርታ ጠይቄያለሁ የኦሮሞን የትግራይን የስልጤንም ሰድቤያለሁ ስልጤንም ሰድቤያለሁ እንዳትረሳው አንተ የሚመስል በሶስት ብሔር ያለ ስለሚመስላችሁ ሶስት ብሔር አይደል ያተኮርከው ጉራጌንም ሰድቤያለሁ በደንብ አዳምጠኝ ስልጤንም ሰድቤያለሁ ለምን ስልጤ ስለነካን አፉን ስለከፈተ ሙልጭ አድርጌ ነግሬያቸዋለሁ አሁንም ግን የኦሮሞን ቢሆን ባለስልጣን የሰደብኩት የትግራይን ቢሆን ባለስልጣን የሰደብኩት እንደ ህዝብ የሰደብኩት የለም ቪዲዮ አምጣ የሰደብኩት ሮማን ውለታ ይዋሉልን ለአዲሱ ጄኔሬሽን ቲክታክ ሚቶ ከሶሻል ሚዲያ ይውጡ ከሶሻል ሚዲያ ይውጡ እርስዎ ይበቃዎታል እኔ ሮማንን አሸማቅቃለሁ ብለህ ከሆነ አሸማቅቃለሁ ራስን ከፈለግ ክብረን ይዘጠብቅ ተናግሬያለሁ እኮ ለልጁ በአፌ ሙሉ ነግሬዋለሁ የትግራይን ተሳድቤያለሁ የኦሮሞን ተሳድቤያለሁ ብዬ ነግሬዋለሁ ለራሱ አገሬን ስለነካ እንጂ ፐርሰናል የደረሰብኝ ማንም የለም እየነገርኩ ነው አሁንም ቢሆን ማንም ብሄር ከነካኝ የምፈራው የለም እንደ ህዝብ ግን ተሳድቤ አላቅም ፌስቡኬን ሂድና ቼክ አድርግ እኔ የቲክቶክ አርበኛ አይደለሁም 11 ዓመት በላይ ስለ አገሬ ጮኸያለሁ ነገር ግን የትግራይ ወረረ በተባለ ሰዓት ጁንታና የጁንታ ደጋፊ ብዬ ሙልጭ አርጌ ተሳድቤያለሁ እሱም ትክክል ነው ብዬ ስላላመንኩበት ይቅርታ ጠይቄያለሁ ይሁን በኩራት ለዛም ሰባት የኦሮሞን ህዝብ ስልጤንም ይቅርታ ጠይቀውታል ዮኒ ማኛ ቤት ይቅርታ ጠይቄያለሁ ሁሉንም ሰው ዛሬ ላይ የፈለኩበት በገብቼ የፈለኩትን አወራለሁ ይቅርታ ጠይቄያለሁ እንኳን እኔ እነ ነብረጽዮን ተቃቅፈዋል አውርቻለሁ ተሳድቤያለሁ አገሬን የሚያፈርስ ስለመሰለኝ ኦነግ ሸኔ ብዬ ሙልጭ አርጌ ሰድቤያለሁ ተሳድቤያለሁ ምንም ይሄንን ዲና የማረገ የለም ግን በኩራት ደስ የሚል ነገር ይቅርታ ጠይቄያለሁ እንኳን እኔ ያ ሁሉ ሚሊዮን ያስጨረሱ ተቃቅፈዋል ሚዲያ ላይ ወጥተው እኔም ብሌ ማድርገ በሴትነቴ ልታሸማቅቀኝ ከሆነ እኔ ምሸማቀቅ ሴት አይደለሁም ገባ አንተ እንደወንድ ከተንጠለጠለል ከአማራ ከሆነ የወጣው የራስ ፒፕሎች እርስ በርስ የሚጨራረሱትን እዚህ ሚዲያ ላይ ወጥተው የሚሰዳደቡትን አንዶ ነው እንዲሰሩ እነሱን አስቁማቸው እኔን የመናገር ሞራል የለም ኢትዮጵያዊ ነኝ በኩራት ባንዲራዬን ይዤ የምዞር ኢትዮጵያዊነቴን አንድ አይደለም ለ11 ዓመት ባንዲራዬን ለብሼ የምዞር ሴት ነኝ ኢትዮጵያ በቃ ይቅርታ ይቅርታ ካስከፋሁት ይቅርታ ሮማን በቃ ይቅርታ ይቅርታ ይቅር ይበሉ ቲክቶክ ላይ ልትሆን ትችላለህ እኔን የመናገር ሞራል የለህም እያልኩ እየነገርኩ ነው ሂድና እዛ የምትለጠፍበት አጀንዳ ላይ ተለጠፍ
ሂድና የምታሸማቅቃትን ሴት ሂድና ፈልግ አሸማቅ። እኔ የምፈራው ነገር የለም። ስለ አማራ አታውሪ፣ ስለ አማራ አታውሪ። አውርቼ አላቅም። ፕራውድ ኦፊት የመጣሁበት ማህበረሰብን ጉራጌ ነኝ ብዬ አወራለሁ። ወደ እነሱ ከጎተቱኝ አዶን ጊቨሽት ሮማን ተሰማ ጉራጌ መሆኔ ዲና አድርጌ አላቅም። በአንተ ማህበረሰብ ላይ የምለጠፍበት ምንም የለም። በደሉን የተናገርኩለት ነገር ግን ያን በመናገሬ አማራ መስለሻል። አልናገርም ስለ እናንተ ፕሮሚስ ዩ ገባ። ሂድና የራስን ፖለቲካ አጨማል ቅኔ ላይ አትምጣ። እናመሰግናል። እሱ ነው የምፈልገው። በቃ ይረጋጉ። ይቅርታ፣ ይቅርታ። በቃ ይረጋጉ፣ በቃ ይረጋጉ። የራስን ፖለቲካ ሲበላሽብህ እኔ ላይ መጣ ጣትን አጠንቁር። ሂድና በቃ ይረጋጉ። አፉ ይበሉን ካስከፋዎት። ይቅርታ፣ ሰዓቱን በሉት፣ ሰዓቱን በሉት። ይቅርታ። የኢትዮጵያኖች ወንዶች ሴት ማሸማቀቅ ነው የመጀመሪያ ወንድነታችሁ። እኔ ግን አልሸማቀቅም። እንዳንተ አይነት ሸፈን ሸለታ ወንድ ሀያዎቹን ሀያ የተንጠለጠለ ሀያ ወንድ ተካለ። ቃላቶችን ይምረጡ። ትውልድ እየተበላሸ ነው። ሮማን ይበቃዎታል፣ ይበቃዎታል፣ ይበቃዎታል። ቃላት ይምረጡ። አረ አይወራም እንደዚህ። ነውር ነው፣ ነውር ነው፣ ነውር ነው፣ ነውር ነው። ይተው፣ ይተው፣ በቃ ይተው። አስተካካይ አትችለት። ከማህበረሰብ ጋር ውስጥ አረ ሰዎች ታፈኑ፣ ሰዎች ታፈኑ። ይረጋጉ። ዛሬ ላይ እናንተ የእርስ በርስ ነው ጦርነት። እዛማ ጀግናዎች ስራ እየሰሩ ነው። ሚዲያ ላይ ያላችሁ እርስ በርስ ወጥታችሁ የጉራጌ ላይ እጅን ትጠነቁላለ። እዛው እዛው አማራ አንችለ እዛው እርስ በርስ ተነጋገር። እኔ ላይ ዛፍ እንዳከፍታ ምን አባቱ ነው እኔ መናገር ሞራ አይዞት። በቃ ይቅር ይበሉኝ። በቃ በቃ ሰው ሴታ ሴት ወንድ ወንድ ትተህ ሞራል የለም አንተ። ዋርዩ አሉ እኮ እዚህ ኦሮሞ ልጆች ያሉ የትግራይ ልጆች አሉ። አንተ ዋርዩ ወይማታስረብሸልያቅ ምትሽለጠለጥ ሽልፍልት ወንድ የወንድ አልጫ ግማታ ኢዲየት አታስረብሸልም። ይህም እየተቀዳ ነው። እናት ድንጋይ ትብላ ሸርሙጣ ይሸርሙጣልደረገነውበቃለአንተ ደግሞ ሴታሴ ግባታ ላጫ የአዲስ አበባ ፕሮፋይልሴታሴ ግባታን የገማ አንተ ደግሞ ጥም በጉራጌ ማህበረሰብ የመጣ ስልጤቱን ወለኔ የምናውቀው ነገር የለም። ሴታሴ ትዝ እየመጣ አትችለለን ሽልት ወንዶች እዚህ ሚሊገ የፈላገው መስጠት ይችላል። ሴት ይበልጣል ከእናንተ። የእናንተ የሴት ሴት እያለ የተዳዳሪ ሞላ ወንድ ወንድ ሽተቱ የተልከሰከስከአንተማ የሆንክ ቱቦ ነገር ሴታ ሴት። እኔ እንዳንተ አይቼ አላቅም። ሽልቅልቅ ከኔ ቤት በብሎ ካባረርኩኝ አንተን የበሰበሰ ፖለቲካ አልቀበልም። እኔ ቤት መጣ ኦሮሞን የምታሰድበኝ ቤት ኢትዮጵያዊነትን የምሰብ ከሆነ ኦሮሞን ትናገራለህ። ጥንባንሳ ፖለቲካ ካለው አንብብ ያለው ፖለቲካ ካል ምናባል ሰራ ነው። እኔ ቤት ገብተህ ኦሮሞ ሰባት ፕሮፋይል ዘመተ ኦሮሞን የመሳደብ ማናባ መብርሰርከፍታችሁ ነው። ቀማላ ማህበረሰብተሳዳቢ አይወክልም። ጨዋቤሳ አንተ ደደደው ኦሮ የወንድ ብቻ ሴታ ሴት ልክስክጦጦች ከማህበረሰብ አንተ ኢትዮጵያ ይዘችችለን የአዲስ አበባ ፕሮፋይል አድርገህ ኦሮሞን ትሳደባለሽ። ሁ አሪዩ እኔም ብሆን ማለት ነው ጋጠ ወጦች ማን በቃ ሁለት ሮሚ እንትን ይመስለኛል። ኖ ነው ይሄ ድምፃቸውን በቀርተው ፕሌይ አድርጎ ቁጭ የሚሉ እንዲህ እያወሩ አለ። ግን ቴዲዬ ምን አለ መሰለ ነካክተዋት ነው እንጂ እሷ ጥሩ ፖለቲከኛ ነች፣ ጥሩ ሰው ነች በጣም ፖፖላር የሚባለው ግን የመጨረሻ አጣይ ነው በጣም። አዎ ክፉ ነው ያስታውቃል። እሷ ሮሚ እኔ ማውራት ከፈለ ላውራ። እስካሁን እያወራችሁ ነበር፣ ስለ ፖለቲካ ሳይሆን ስላላችሁ ግጭት ነው የማወራው። ሙሉ ቀን ከእናንተ ጋር ነበርኩኝ እና ኖርማሊ ያለን ጥላቻ አማራ ለትግሬ፣ ትግሬ ለኦሮሞ፣ ኦሮሞ በቃ እንደዚህ አይነት ጥላቻ ነው ያላችሁ እና እንዴት ነው ኢትዮጵያ አሁን ድሮ በባለፈው ጊዜ በጣም ትግሬዎች ተበድለዋል፣ ሞተዋል። በጦርነቱ ጊዜ ማንም ሰው የጮኸላቸው የለም። የአማራ ልጅ ኦሮሚያ ክልል ታርደዋል፣ ተሰቃይተዋል። ማንም ትግራይ ወጥቶ ወይም ሌላ ብሔሮች አላለቀሱም።
እርስ በራሳቸው ነው የሚያለቅሱት እና ይሄ መቆም አለበት አንድነት መፍጠር አለብን በዚህ ሁኔታ እንዴት ነው የምንቀጥለው አሁንም የባለፈው ነገር ይደገማል ማለት ነው እኔ ሁሉንም ነው የምቃወመው እንጂ አንድ ወገን ብቻ ጥሩ ይሄድን አለም በጣም ዘረኝነት በስተዋል እና እስኪ ተደማመጡ እስኪ የባለፈው ይብቃን ነው የምለው እና ደግሞ ፕሊስ ደግሞ በቪዲዮ ተጧሪ ነው ምክንያቱም አንዳንድ ሰዎች ሰላም ጤና ይስጥልን አንዴ እኛ እኮ ከቀዱት ድምፅ ጋር ነው የምናወራው እኮ እነሱ አስቀድመው ከቀዱት ድምፅ ጋር በቃ ፕሌይ ይላሉ ቁጭ ይላሉ አራዝም ብለ ምናምን ላይ ቴዲ ልስን እኔ ኤሊን በስነ ስርዓት ቢያወራ ጎጃም የሚባለው እኔ ነካኝ የኦሮሞ ልጆች አሉ የትግራይ ልጆች አሉ መጠየቅ ካለባቸው እነሱ ነው አማራ ነኝ ብሎ እየተሽለጠለጠ እኔ ነኝ መናገር ሞራል የለውም እኔ አማራ ነኝ ብዬ አንድ ቪዲዮ አምጣ ብዬ አላውቅም ለምን አባቱ ይነካኛል ፖፑላሬ ሳልነካው ነው የሚናገር ሴት ስለሆንኩኝ በሴትነቴ ሊያሸማቅቁ ቢሞክሩ እኔ ሀያ ከተንጠለጠለለት ወንድ በልጣለሁ እኔ መናገር አይችሉም እየተናገርኩ ያለሁት እኔ አንድ ቆይ ቤቱ መናገር ለሚችል ሰው ነው ድልስ ካተናቆኝ አለካቸው ካለኩኝ አለካም ከነኩኝ ደሞ ልጮ አለ ማንም ሰው ቢሆን አላከብርም እንዳትነካኝ አቋሜን ነው የምናገረው የሚሰማኝን ነው የምናገረው ፌር ስለሆንኩ ነው አማራ የመሰለ ስለ አማራ ስለጮኩ ፌር ስለሆንኩ ነው የጮኩላቸው ኦሮሞን በተበደለ ሰዓት እሬቻ በሞቱ ሰዓት የኦሮሞ ባንዲራ ይዤ ባንዲራዬን እንደምወዳት የክልል ባንዲራ የኦሮሞን ይዤ ሂድና ቲክቶኬን ቼክ አድርግ እሬቻ አክብሬ ነው የመጣሁት አዲስ አበባ ይዤ የምንም ጥላቻ የለብኝም የምንም አገሬ ነኩ ሲባል ግን ነክቻለሁ ማንም እዚህ የቲክቶክ አርበኛ መተ እኔን የመናገር ሞራል የለም ሞይ በግን ሰዓት ፕሮፋይል መቀየር በምሸናበት ሰዓት አደባባይ ከነ ልጆች የወጥቼ ስለ ኢትዮጵያ ጮክ ያለው የቲክቶክ አርበኞች ሽልጥልጥ በወያኔ ዘመን ፕሮፋይልን ፎቶ ማድረግ የምትፈራ ሽንታ ምኔን የመናገር ሞራል የለም መንግስት ተናግሬ ቪዲዮ ከፍቼ ሀገር የገባሁት እኔ ሮማን ነኝ ወንዴ በቃሽ አንዴ ቲ አረ ስልካችን እንዳይፈነዳ ፕሊስ አንዴ ፕሊስ ፕሊስ አረ ጋይስ ማልፊዳ እንኳን ደህና መጣ። እንኳን ደህና ቆየው ብራዘር ቴዳ አማን ነው። የኢትዮጵያ ፖለቲካ ይሄን ይመስላል። እንግዲህ እዚህ ጋር ስድስት ሰዎችን ማስተዳደር ካቃተን ደግሞ ሀገር የሚያስተዳድሩ ሰዎች እንዴት እንደሆነ እንደሚከብዳቸው አስቡ። ከበድ ይላል። ኤፍራታ እህቴ በጣም ጥሩ ሀሳብ ነበር ያነሳችው። አሁን ስላለው ሁኔታ ወይም ደግሞ ስለመሰዳደው ብላ ትግራይ ላይ ስለተጎዱት ወገኖቻችን ወንድሞቻችን እንዲሁም ደግሞ አማራ ላይ ለተጎዱት ወንድሞቻችን ወይም ደግሞ እየሞቱ ላሉት ወንድሞቻችን ለምንድን ነው እርስ በርስ ድምፅ ማኑ ነው ብላ ሁለት አካባቢ ብቻ በመግለጽ ማለፏ ይሄ አንፌር ነው ብዬ አስባለሁ። ሰላም ብትፈልጊም ሳይድ የያዘ ሰላምን የምትፈልጊ ነው የምትመስይው። ለምንድን ነው ወለጋ ላይ ለአራትና ለአምስት ዓመታቶች ስለሞቱት ኦሮሞዎች ያላሳሰበሽ? እንዲሁም ደግሞ አማራ ክልል ላይ በአሰቃቂ ሁኔታ የሰው ልጅ መገደል በሌለበት መልኩ ከአንገት ቆረጣ አንስቶ ስታንድን የደቡብ ተወላጅ ገሎ መሬት ላይ እስከተጎተተበት እንዲሁም ደግሞ ወሎ ላይ ከአምቡላንስ አውርደው የሞተ ሬሳ ጭምር በጩቤ እየወጉ የገደሉበትን ሁኔታ ጠቀስ አድርገሽ አይ ሰላም የምትፈልግ ሆነ ሁሉንም ነካ ማድረግ አለብን። ገዳዩ አሁን እኔ ከኦሮሞ ጋር መጣላት አልፈልግም። እሺ ተራሽን ጠብቅ እህቴ፣ በተራሽን የተናገርሽው እኛ ቁጭ ብለን ያለ ነው። እሺ እሺ ተጠቃለን ይቅርታ። አሁን እዚህ ጋር ማንም ቢመልስል ማንም ቢናገር የግለሰብ ወሬ ነው የሚሆነው። እናንተ በበኩላችሁ እኔ ከጠየኳችሁ ጀምሮ እስኪ ከዛ ጀምሮ ለምንድን ነው ወደ ማህበረሰብ የምትሄዱ ወደ ጎንዮሽ አትሄዱ? አሁን ስላለችው ኢትዮጵያ እናውራ። አሁን ያለው መንግስት ህዝብን በእኩልነት እያስተዳደረ ነው ወይ? አሁን ያለው የብልጽግና መንግስት እንዴት ነው የሚገመገመው? እስቲ ከዚህ ጀምረን እስቲ ቢያንስ እንኳን አንድ ዙር እንኳን አውርተን እንምጣ። እስቲ ከዛ ጀምር እስቲ ማልፊዳ። እሺ አመሰግናለሁ ቴዳ። በእውነቱ መንግስት ትክክለኛ መስመር ላይ ነው ብለህ የምጠይቀኝ ከሆነ ለእኔ እንደ አንድ ኢትዮጵያ ዜጋ አይደለም ከጅምሩም ማለት ነው። አንደኛ ምርጫውም ህጋዊ ባልሆነ መልኩ ልክ አንድ አምባገነን መሪ በሚያደርግበት መልኩ ነው የተካሄደው ምርጫ፣ ሌሎቹን ባገለለ መልኩ ማለት ነው። ግማሹን በማሰር
ግማሹ ላይ ጦርነት በማወጅ በተለያዩ መንገዶች ነው ስልጣኑን እንትን ያለው ማስተበቅ ይቻለው ከዛ ወጪ አሁን ባለበት ኮንዲሽን ደግሞ ልክ ነው የምትለኝ ከሆነ አሁን ላይ ለኔ ወደ መስመር እየገባ ነው ብዬ ነው ማስበው አሁን ባለው ኮንዲሽን ምክንያቱም ምን መሰለ ሁሌ የራሳችን ወገን ሲሞተብን ብቻ ኢትዮጵያዊ ሞተ ኢትዮጵያዊ ተነካ ብለን ድምጻችንን ከፍ አድርገን እምናጨውና የሌላው ወገን ሲሞትብን አሸባሪ ሞተ ይሄ የሀገር ካጅ ይሄ ባንዳ እንደዚህ አይነት ነገሮችን እናስተናግድ ከሆነ አሁንም ነገም ሰላም አይመጣም መተማመን ካለብን ስህተቶችን ስህተት ነው ብለን ወዴትኛው አቅጣጫ መሄድ ያለብን ወዴትኛው አቅጣጫ መሄድ እንዳለብን ተነጋግረን ማስተካከል ያሉብን ነገሮች አስተካክለን አንደኛው ለአንደኛው ድምጽ መሆን በሚችልበት መልኩ ለነስማማ እንችላለን እንጂ እኔም ፈልገው ብቻ ፖለቲካ ሲካሄድልኝ የኔ አላማ ብቻ ሲሳካ መንግስትን እየደገፍኩ መንግስት ልክ ነው ይያልኩኝ እኔም ወደማልፈልገው መስመር መንግስት ሲገባ ደግሞ አይ መንግስት አሸባሪ ነው መንግስት ትክክለኛ አይደለም ብሎ መቆስ ይሄ በመሰረቱ አግባብ ነው ይላል አሰብም እንደኔ እይታ ነው የግል እይታ ነው አሁን ባለው ኮንዲሽን ግን መንግስት ወደ ጥሩ መስመር ነው አው ጥሩ መስመር ላይ ነው ያለው ምክንያቱም ህዝብ ሰላም ይፈልጋል በነገራችን ላይ አንዳንዴ እርስ በርስ እንደዛ ተጣልተው ብዙ የደሃ ልጆች አልቆ ህዝብን ያጣላን የሚሉ ሁሉ ነው ይመስለኝ ባለስልጣኖች በጣም በሚያሳፍር ሁኔታ ማለት ነው ህዝብ ያዋጋቸው ነው የሚመስለው እነሱ በጣም ብዙ የቃላት ጦርነትን ፈጥረው እንደዛ አሰቃቂ እልቀት እንዳላደረዙ ወጥቶ አሁን ህዝብ ያጣላቸው ነው ይመስለው እንደዛ ነው ስምምነታቸውን ሰጣይ መስማማታቸው ጥሩ ነው አንጠላም እኛ ስምምነት ነው እንፈልገው ሀገሪቷ ሰላም ትፈልጋለች እስከ መቼ ነው በጦርነት የምትቀጥለው ነገር ግን አካታች በሆነ መልኩ አሻጋሪ መንግስት ነው አይደለ ማሸጋገር ያለበትን ቦታ ላይ አሻግሮ ፍትሃይና ህጋይ በሆነ መልኩ ምርጫ መደረግ ነበረበት ያንንም በራሱ ወይም ደግሞ በራሱ ስልጣን አሳልፏል ከዛው እጪ ግን አሁን ላይ መስማማት የሚፈልግ ከሆነ በቀኝም ከተባለ በግራም ከተባለ በህዝብ ብልጫ ነው ኢትዮጵያ የአንድ ብሔር ወይም ደግሞ የሁለት የሶስት ብሔሮች አይደለችም የ86 ብሔሮች ጥርቅም ነች ሁሉም የየራሱ የሆነ ኮታ አለው ሁሉም የየራሱ የሆነ ድርሻ አለው ዜጋ ነው መብት አለው ባህሉን የማስተዋወቅ ቋንቋውን የማሳደግ በስልጣኑም ረገድ ውትድርና ውስጥም ሁሉም ስልጣን አለው እንደዛ በፐርሰንቴጅ እንኳን የምንሄድ ከሆነ ወደርንም ጠላንም አሁን መሪነቱን ኦሮሞ ነው የሚይዘው አሁንም እንደዛ ምንል ከሆነ ማለት ነው ህጋይ በሆነ መልኩ ምንል ነው ታዲያ ኦኬ ማ ኦኬ ቻርልስ ሳቦኮን ሰሎኮ ሰሎኮ ቴዲ እኔ ኮረችም ሳጠብቅ ያለው ለዚህ መልስ ሰጥልኝ ጥሩ ነው ፖፑላር አንተ ምን ሚውት ማርገከው ያወራ ነው እኮ አንተ አንሚውት ስታረገው እየቀጠልክ ነው ስለዚህ እኛ አልሰማንም እንጂ ያወራ ነው ሶሎኮ እስከሆነ አላወራም እሺ አይ ያወራ ዩቲዩብ ችግር የለውም እኔ ተብቀዋል አንድ ያወራ ያው ሱማውራክስ በሚወድ ተመሰሰ ያወራና ከሱ አንድ ስታፕ አሁን ይጨርስከይ ቆይ ስትሬት አፕ መልስ ስለሚያስፈልግ ነው አንዴ ቆይ ሶሎኮ ኦኬ ትብሉ ሰጣው ያወራ ችግር የለውም እሺ ፖፑላር ቀደም ይውል ምን መሰለ በእውነኝነት አሁን አንድ ወንድማችን ስካውን ድረስ አሁን ያገራችን ሁኔታ እንዴት ታየዋለህ ስትለው ማሊፊዳ ምን አለ መሰለ መጀመሪያ ላይ ሳቢው ጥሩ አልነበረም እና አሁን ግን ወደ ትክክለኛው ትራክ ገብቷል ነው የሚለው መጀመሪያ አብይ አህመድ ብዙዎቹን ያመኘበት የኢትዮጵያዊነት ስሜት ብዙ የኦሮሞ ልጆችን አስከፍቷቸው ነበር የኦሮሞ ፓርቲም የኦሮሞዎችም በአጠቃላይ እነሱን ያስከፋ ነበር ኢትዮጵያዊነት የሚለው ነገር አስከፍቷቸው አብይ አህመድም በቦምብ እስከ ማጥፋት ደረጃ ድረስ ደርሰው ነበር በቦምብ ሁሉ ሊያስወግዱት ፈልገው ነበር ነገር ግን አብይ አህመድ ከኢትዮጵያዊነት ትራክ ውስጥ ወጥቶ ኢትዮጵያኖችን ሻሻ ሰርቻቸውና ጊዜውን አግኝቻለሁ ስልጣኑን በእጄ ይዣለሁና አሁን ደግሞ የኦሮሞማ አስተሳሰብን ኦሮሞዎች ለረጅም ዘመን ቀደም ነገር ያለው ባለፈው ንግግሩ ሽመልስ አብዲሳ ከዚህ በፊት እንቃወመው ነበር አሁን ግን አብይ አህመድ
እኛ የምንፈልገው ኦሮሞ የታገለልን ስራ እየሰራ ነው ያለው ስለዚህ እንደግፈዋለን ብሏል ስለዚህ የነሱ አሁን ኦሮሞማን አስተሳሰብን እና የሰዎች ከኢትዮጵያዊነት ወጥቶ የብሔረተኝነትን አስተሳሰብ በብሔር ውስጥ ገብቶ ለአንድ ብሔር ብቻ መንግስት መሆኑን ያረጋግጥበት ጊዜ ነው ብዙዎቹ የሚደግፉት በዚህ ሳቢ ውስጥ ነው politically ከዛ አልፎ የአዲስ አበባ ላይ የኢትዮጵያን ህዝብ የመረጠውን ማህበረሰብ እዚህ ከተማ ውስጥ ኦሮሞ ጠል የሆኑ ቡድኖች አሉ ብሏል አንድን ማህበረሰብ ከሌላ አካባቢ በጠላትነት ሊያየው እንዲገባ ኦሮሞ የአዲስ አበባ ነዋሪዎችን ሌሎች ኢትዮጵያኖችን ሌሎች ብሔር ብሔረሰቦችን በጠላትነት ማየት አለብህ የሚል መልእክት ያስተላልፈበትም ወቅት ነበር ስለዚህ ይሄ መንግስት ዛሬ በኦሮሞ ተወላጆች በኦሮሞ ፓርቲ በኦነግ ሸኔ ጭምር እየተወደሰና እየተሞገሰ ያለበት ዋንኛ ምክንያቱ ከኢትዮጵያዊነት ሳቤ ወይም ሌሎች ኢትዮጵያኖችን ገፍቶ ኢትዮጵያን አጥፍቶ ሊገነባት ያሰባት ኦሮሞማ የምትባል አገር እንዳለች የሚያሳይ ነው ስለዚህ ዛሬ የማይደገፍበት ምክንያት የለም ብዙዎቹም የሚደግፉት የብልጽግና ደጋፊዎቹም ካድሬዎቹም በዚህ ሳቤ ውስጥ ሁሉም ኦሮሞ የሆነ ሰው ይሄንን ሰው ይደግፈው ብለው ይሳደባሉ እነዚህ በአደባባይ የወለጋ ልጆችን ሙልጭ አድርገው ሲሰርባቸው ተሰማለ ለምንድን ነው ኦሮሞ ቤተ መንግስት ገብቶ እንዴት ጫካ ውስጥ ተቀመጣለ ይላሉ እነሱ የግላቸው በጥቅምና በተለያየ ምክንያት ለምሳሌ በኢትዮጵያ ውስጥ ማድን ሚኒስትር ውስጥ የአዲስ አበባን ማህበረሰብ ወደ 29000 ቤቶችን የሸጠውን ታከለውማን ከዛ ላይ አንስቶ ማድን ሚኒስትር ነበር ያደረገው ማድን ሚኒስትር ውስጥ ወርቅ ኤክስፖርት የተደረገን ወርቅ ሙሉ ለሙሉ ነው የተቀራመቱት በቢሊየን የሚቆጠር ገንዘብ ዘርፎ እሱም ሌሎችም ተገምግመው ውሳኔ ሊወሰንባቸው ሲሉ በጁላይ በያዘው ቪዛ ተዘጋጅቶ ስለነበረ ዱባይ ይመላለስ ስለነበረ አሜሪካን አመልጦ ወጥቷል ብዙ ብር ነው ከፍተኛ ያገሪቷ ንብረት ነው ዘርፎ የወጡት በቡድን ነው ያላቸው ሸን በኤርፖርት አስተዳደር ውስጥ የነበሯቸው ቦታዎች ስለነበሩ ነው ሌሎች የተያዙ ሰዎች አሉ በዚህ የተጠረጠሩ ነገር ግን እነሱ በኤርፖርት ውስጥ በደህንነት ተቋም ውስጥ የነበራቸውን ሸን ተጠቅመው ዘራፊዎች ወደ ውጭ ወጥተዋል አብይ አህመድ በዚህ ውስጥ ተጠርጣሪ ነው እነዚህን የሚያዝ የሴኩሪቲ ውስጥ ተጠቂው ማነው በቀጥታ የኢትዮጵያ ደህንነትና የአገሪቷ ደህንነትና የደህንነት መስሪያ ቤትና የኢንሳ መስሪያ ቤት ተጠሪነቱ ለጠቅላይ ሚኒስትሩ ነው በጠቅላይ ሚኒስትሩ በኩል ነው የሚያልፈው ስለዚህ እነዚህ ሰዎች ተባብሮ ኦሮሞ በመሆናቸው ወይም የኦፒዲዮ አባል በመሆናቸው አሳልፏቸዋል ማለት ነው ለብነቱ ከሰማይ ከላይ እስከታች ድረስ ያለ ነው ዛሬ እየተደገፈ ያለው በዚህ ሳቤ ውስጥ ነው በመንግስት ተቋሞች ውስጥ በመስሪያ ቤቶች ውስጥ በኮንትራክት ስራዎች ውስጥ በመንግስትና በግለሰብ በከፍተኛ በቢሊዮን ዶላር በሚወሰኑ የኮንትራክት ስራዎች በጀት ውስጥ በአገሪቷ ውስጥ በሚመደቡ በጀት ውስጥ እያንዳንዱ ጫረታውን የሚወስዱት ጫረታውን ኮንትራክት እንዲያሸንፉ የሚደረጉት በዚህ ሳቢያቸው የዚህ አይነት የኦፒዲዮ ሳቢ ውስጥ ያሉ የኦሮሞማ አስተሳሰብ ያላቸው ናቸው በክልልም ሆነ በፌደራል ደረጃ ማለት ነው ስለዚህ እሱ የደገፈው በዚህ ሳቢ ነው ዛሬ ቄሮ የምትለው እኮ በሙሉ በመንግስት መስሪያ ቤት ውስጥ ያለ ችሎታውን በሙሉም እያንዳንዱ ቦታ ተመድቧል ምንድነው የሚሉ እነሱ ኮታችን ነው በኮታችን እናገኛለን ነው በችሎታና በእውቀታቸው አይደለም ኢትዮጵያ ውስጥ ገብተው የኢትዮጵያን ህዝብ ማገልገል የሚፈልጉት በኮታ እንደ በካፋ እየታፈሱ በየመንግስት መስሪያ ቤቱ በየተቋም ውስጥ ኢትዮጵያኖች ርቧቸው ይቆማሉ የተማሩ ሰዎች የተመረቁ ሰዎች በየቦታው በህገ መንግስቱ ማነው በተወካዮች ምክር ቤት በመንግስት ስራ ማንንም ሰው ከዛሬ በኋላ እንዳይቀጠር የሚል አዋጅ ወጥቷል ሰው አይቀጠርም በአዋጅ ማለት ነው ግን እነዚህ ሰዎች በየቦታው ስራውን ገብተው ይዘውታል ስለዚህ ሌሎች ዜጎች እንደ ዜጋ የማይተዩበት ነው አስቁመኝ ነበር ለዛ ነው መጨረስ ስላለብኝ ነው እና በዚህ ውስጥ ነው መታየት ያለበት ለሱ ንግግር ደርሳል ሰዓት ይጨርሳል ፖፑላሪማ የተቀዳ ድምጽ ነው እንጂ የሚያስደምጠኝ እሱ ይወራል ሮሚ ቺቲ ቴዳ ግን ደኛም እንደዚህ ሰዓት ብትሰጠን ጥሩ ነው አንተ ፖፑላሪ ስራት ካፍቶ ስላቻ በዚህ መልኩ አንተ ምን ሆነሃል አይታል እንዴ ሲሰርቁ ምን አይነት ውሸታም ነህ አው ታከለው ማዘርፎ ገባ ምናምን አንተ ውሸታም እግዚአብሔር ውሸታም አንተ ዝም ብለህ የምትቃጀለው አዳዳ ውሸታም ናችሁ ውሸታሞች አንሰማችሁ ዙሮ ዙሮ አውርታችኋል ለመሰለ እኔ የምናገርበት እንግናለኝ የምሬን ነው የምነግርህ አንተ እናት አስመርትና ሴታሴት ሸርሙጣ የሸርሙጣ ዝም ብለህ ቁጭ በል ሴታሴት ግማታም የገማ ጥም ሴታሴት አንዴ ከፌደራል ፖለቲካ ባንዴ ወደ ጉራጌ ዞን ወርደን ታዲያ ምን አባቱ ነው የሚጨማለቀው ግማታ ሙሸቱ ነው የሚያወራ ሌላ ነገር ያውራ የወርቁን ዘርፈውት ምናምን ይሄ የኦሮሞ ጥላቻ ጥብ ጥላቻ ነው ያለበት እሱ ነው እኔ ቤት እየገባ ኦሮሞን ሲያሰድበኝ የነበረ የአዲስ አበባ ልጅ መስሎ ውሸታም ነው
የጥንባ ታም ውሸታም ነው። የኦሮሞ ትክክል አጫን ያለብን እስቲ አንቺ ልጅ አሁን ወደ ገደለው ልግባ ቶኔ ከሱ ጋር አሁን አሁን ማውራው አንድ የጉራጌ ማህበረሰብ እየደረሰበት ስላለ ጉዳይ ነው ማውራው። ይሄ ውሸታም ነው፣ ማንም ይሰማው የለም። አንድ ነገር ልገራችሁ አሁን ራይት ነው። የጉራጌ ክልልን ችግር ስንቶቻችሁ ታውቃላችሁ? እዚህ ሶሻል ሚዲያ ላይ ሶስት ሀገር ብቻ ነው ያለው የሚመስለው፣ አማራ፣ ኦሮሞ። እኛ ሰለቸን። አማራ፣ ኦሮሞ፣ ትግሬ፣ አማራ፣ ኦሮሞ፣ ትግሬ ፖለቲካ አቅለሽልሽ ሆናል። አሁን ስንቶቻችሁ ናችሁ የጉራጌ ማህበረሰብ ማንም ሲበደል አማራ እስክንባል ድረስ ጮሆናል። የጉራጌን ችግር ግን የሚያወራለት ማንም ሰው የለም። የጉራጌ ማህበረሰብ ታስረው አሁን ነው በቅርብ የተፈቱት። ለምን ለጉራጌ ድምፅ ሆናችሁ ፓርላማ ላይ የአዲስ አበባ ልጅ ሙልጭ አድርጎ ተሳድቦ ማን ነው የሚባል ያ ጅል ሰውዬ ቁጭ ብሎ እያወራ ነው። ለጉራጌ ግን የተናገረ የፓርላማ ላይ ያለመከሰት መብታቸው የተከበረ ሆኖ የጉራጌን ልጅ ግን ከአንዴም ሁለት ጊዜ እስር ቤት እየከተቱ እያሰቃያቸው እንደሆነ አታውቁም። ማናችሁም ስትፖስቱም አላየንም፣ ሼር ስታደረጉም አላየንም። የጉራጌ ማህበረሰብ ግን ለሁሉም ህዝብ ፌር ነው። አሁን ነው በቅርብ የተፈቱት። የጉራጌ ማህበረሰብ እየደረሰበት ያለውን በደል ትታችሁ ሁላችሁም የራሳችሁን ቁስል ነው ልጁ እንዳለው የቅድሙ ምስማማበት አፋር የደረሰበትን በደል የሚያወራ የለም። የደቡብ አማራ ብቻ አይደለም የተፈናቀለው እኮ ከኦሮሚያ ክልል ደቡቦች ተፈናቅለዋል። ግን የእነሱን ያራገበ የለም፣ የሚያወራላቸው የለም። ሁሉም የሶስት ዘር ብቻ ያለን ነው የሚመስለው። እኛውን የሶስት ብሔር ፖለቲካ ሰልችቶናል። ሶስት ብሔሮች ለአምስት ዓመት ከስልጣንም ተላላኪነትም ከሁሉም ተባራችሁ በሰላም መኖር ነው የምንፈልገው። ከዚህ በኋላ ማን ነው የሚባለው የሶማሌው ፕሬዚዳንት እንዲገዛ ነው የምንፈልገው። ከሆነም ተላላኪውም ረራጩም ባለስልጣኑም ሁሉም መሆን ያለበት ከአፋር ከደቡብ ክልል ከጉራጌ ክልል ነው። ከዚህ በኋላ ሶስት ብሔር ለአምስት ዓመት እረፍት ማድረግ አለባችሁ። በጣም ነው ያስጠላችሁን ፖለቲካችሁ ሁሉ፣ እርስ በርስ መጓተት፣ እርስ በርስ መሰዳደብ ወታ። ግን እግዚአብሔር ይመስገን ቲክቶክ ላይ ያለችው ኢትዮጵያ መሬት ላይ የለችም። እንደሱ ቢሆንም አልቀን ነበረ። እናንተ እንደምታወሩት ፖለቲካ አጋግላችሁ አጋግላችሁ አገራችንን ልታፈርሱ አልተሳካላችሁም፣ አይሳካላችሁም። የሶስት ብሔር በትክክል በሰላም ከዚህ ከኢትዮጵያ ፖለቲካ ለአምስት ዓመት ተባራችኋል። ይሄ ደግሞ በቅርብ የምሰሙት ይሆናል። ሶስቱም ብሔሮች ለአምስት ዓመት እረፍት። ተላላኪ ራሱ የቀበሌ ራሱ አትፈለጉም። እኛ ማናችሁን ማንፈልጋችሁ። ከዚህ በኋላ ማነው ሙስጠፌ ይመራል። ከሙስጠፌ ቀጥሎ አሉ ከጉራጌ ማህበረሰብ የተሽለጠለጠ ከብልጽግና ጋር ራሱ አይገባም። እንደ ፕሮፌሰር ብርሃን አይነት አይገባም። ጉራጌን የሸጠ ነው፣ እኛ አንፈልገውም። ስለዚህ አሁን እንዲገዛ የምንፈልገው ከሶስት ብሔር ውጪ ነው። የእናንተ ፖለቲካ አቅለሸለሸን። በጣም ነው ያስጠላችሁ። ሶሻል ሚዲያውን በተለይ አግማምታችሁታል። ሄድ ማወቅ አለባችሁ። እርስ በርስ ተሰዳድባችሁ የምታመጡት ምንም ነገር የለም። አንድ ሆናችሁ ስሩ። እግዚአብሔር እንምላችሁ፣ ይህ ፖለቲካ ሰው ሁሉ እንዲጠላ ነው ያደረጋችሁት። በቃ አፋር ይግዛል። ሙስጠፌ ይምራ፣ ወደፊት ይምጣ። እኔ የአዲስ አበባ ከንቲባ መሆን እችላለሁ። ሌላውንም በጣም ብዙዎች አሉ። ስለዚህ ስልጣኑን ልቀቁ። አይበቃችሁም ወይ? እርስ በርስ መደባደብ፣ መጣላት፣ መጨቃጨቅ ሰልችቶናል። ስለዚህ ጉራጌ ሕዝብ ላይ እየደረሰ ያለውን በደል ልታቁ ይገባል። እስር ቤት እየገቡ ነው። በግድ ክላስተር ቦምብ ነው ያለውን ካልተቀበላችሁ እየተባለ ነው። ጉራጌ ከመንግስቱ ኃይለማርያም በፊት ክልል የነበረ ሕዝብ ነው። ለኢትዮጵያ ውስጥ ለመኖር ለእያንዳንድሽ ለመኖር እንዲቀል አድርጓችሁ ያኖረ ማህበረሰብ በዚህ መልኩ መጨቆን ሁለት ዓመት ሊሞላው ነው። አስቸኳይ ጊዜዋ ታውጆ ለሁለት ዓመት ያ የጉራጌ ከሰባት ሰዓት በኋላ እንዳይወጣ እየተደረገ ነው። አንዳችሁም ግን ይህን አታውቁም። ሁለት ዓመት መንግስት ረስቶታል። እንደ ጉራጌ ጨዋ ሁኑ። ጠቅላይ ሚኒስትሩ ሲገባ ምንድን ነው ያደረጉት? የስራ ማቆም አድማ ነው ያደረጉት። አንሰማም ነው ያሉት። ይሄ በቂ ነበር መርሱ። የሚፈልገው ጦርነት ነው። እኛ ጦርነት አንከፍትም፣ የሰራነውን ሀገር አናጠፋም። ስለዚህ እንደ ጉራጌ ትግላችሁን አስተካክሉ እያንዳንዳችሁ። ጨርሻለሁ። ቴንክ ዩ
የተቀዳ ድምጽ አይደለም አረም ታስደምጪን አንቺ ነሽ የምታወሪው ጉራጌ ክልል ነው ደቡብ አቅጣጫ ነው መብት አይለመንም ጉራጌ ክልል ነው ክላስተር ቦምብ ነው አንቀበልም ቦምብ አርሻሽ አው አው እል ቆይ ቆይ እንዴ አኔ አሁን አወራለሁ አሁን መናገር ይችላል አው አሽኔ ከዛለ እንዴ አንተ ደሞ ዝም እኔ በጣም ዝምተኛ ነኝ ሮሚ በጣም ነው ዝምተኛው እውላችሁ እኛ ጉራጌን እኔ እንደ አንድ ቄሮ ጉራጌን መተባበር ፈልጋለሁ ግን እውል ሮሚ ማቆም ያለባችሁ አንድ ነገር አለ የናንተ አክቲቪስቶች በግድ አማራ ካልሆነን እኛንን እንደው ከአማራ ይበለጠ አማራ ያሉን በጣም ያቸገሩ አሉ ያባረር ነው ስምስጠን ካለ እኔ አባረራለሁ ቹቹ ጉራጌ አይደለም አማራ ነው ራሱ አማራ ነው ይምሏል ጉራጌ አይደለም ከሆነ ራሱ ከጉራጌ ከእያንዳንዱ ማህበረሰብ ተባሯል ከጉሩቱን ከመነም ቹቹን እንዳጠራ ሌላ ካለ ንገረኝ አንዴ ሮሚ ቹቹንና ፖፖላሬ ጉራጌ አይደለም ስልጤ ነው ሌላ ካለ ንገረኝ ኦኬ እንደዛ ከሆነ አንድ ሰው ከኦሮሞ ማህበረሰብ ጋር የሚያጋጭ ነገር የሚሰራ እናባራለን ኦኬ እንደዛ ከሆነ እኛን ከዚህ በኋላ እንትን እናረጋለን እግዚአብሔርን ቃልቴን አይደለም መድኃኒዓለም እናቱ የጉራጌ ማህበረስ ልጅ ሆኖ ኮሮሞ ጋር የሚያጣላ አንድ ስራ የሚሰራ ካለ ለኔ ጠቁመኝ አስቆማቸዋለሁ አንድም ሰው የብሔር ጥላቻ የለም ጉራጌ ላይ እየደረሰ ያለውን በደል በምክንያት የተደረገውን ነገር የሆነ ነገር አሁን ባለፈው ነገር ያለ ኦነግ ሸኔ ገባሉ ቼክ አደረግን ውሸት ነው አሁን ደግሞ የገቡ አሉ ተደፈረ ምናምን ምናምን ኖ አንሰማም ሶሻል ሚዲያ ላይ ጥላቻ አሰበካ እኛ አስቁመናል የምሬን ነው ምል የሚፈጠረውን እያንዳንዱን ነገር በምክንያት ነው ማውጣው በኦነግ ሸኔ የተገደሉ 9 እና 1 ሰዎች አሉ እነሱን አውጥተናል ከዛ በተረፈ ውሸት በተአምር ፖለቲካ መሰራት የለበትም በእኛ በጉራጌዎች እያንዳንዱን ነገር ችግር ካለ ራሴ አወጣለሁ እያንዳንዱን መረጃ አወጣለሁ በጉራጌ ስም ግን ከኦሮሞ ጋር የሚያጣላ ፖለቲካ የሚሰራ ካለ ለኔ ጠቁመኝ ከማንኛውም ነገር ነው የምናገላቸው ቹቹና ፖፖላሬን እንዳጠራ ፖፖላሬ ስልጤ ነው ቹቹ አማራ ነው ጨርሻለሁ ከሆኑ ራሱ ተገለዋል ከኛ ማህበረሰብ ቹቹን እኔ ራሴ ነኝ ከየግሩፕ ያስወጣሁት እግዚአብሔር ምስክሬ ነው ለሀገር ያብቃኝ የምሬን ነው ብል ከእያንዳንዱ ግሩፕ አስወጥቸዋለሁ ጨርሻለሁ እባክህን በተራ አስወራልን እኛ መልደረት እንድረተን ተጠይቄ ነው ያወራሁት በተራዬ ነው ያወራሁት ተጠይቄ ጨርሻለሁ ሮሚ አድሬስ አርጊ ይሄን ጉዳይ አንቺ ንገሪን አትበሏት እናንተ በሌላ መንገድ አስተካክሉ ቴንክ ዩ ቴንዬ ቃኒ ውጣል ጠይቀውኝ እኮ ነው ስጠይቃችሁ ሌላም ጥያቄ ካለ ጠይቀኝ አይ ጥያቄውን ጨርሻለሁ ቴዲ የኔን እኛ አይደል ልቀጥል አይደል ይመስልኛል አጠይቀው ቄሯችን ጉራጌ ክልል ነው በልስቲ አንዴ ጉራጌ ክልል ይሰጠዋል በልልን እንዴ እኛ መረረን እሱን እኔ ቀጥላለሁ ሮሚ እሺ እኔ ጌታ እሺ እናመሰግናለን እዚህ ስር ያላችሁ ቄሮች ጉራጌ ኬኛ ያላችሁ ጻፉ ጉራጌ ኬኛ ጉራጌ ኬኛ ጉራጌ ኬኛ ያላችሁ ጻፉ ከዛ በኋላ ጉራጌ ሰፖርት እናረጋለን ማለት ነው ጉራጌ ኬኛ ያላችሁ ጻፉ አዎ ጉራጌ ኬኛ ጉራጌ ኬኛ ጉራጌ ኬኛ አዎ ጉራጌ ኬኛ ጉራጌ ኬኛ ጉራጌ ኬኛ ያላችሁ ጻፉና ከዛ በኋላ ጉራጌ ክልል እንዲሆን ሰፖርት እናረጋለን ማለት ነው ከዚህ በፊት የዛሬ 2 አመት ሲዳማን እንዳደረግ ነው የዛሬ 3 አመት ከዚህ የዛሬ 3 አመት ዝላቻላ ጉራ ስዳማን እኛንን ያደረግነው እና አሁን ጉራጌ እንደዚህ ጠንካራ ቋም ካለ ጉራጌን ብቻ አይደለም አንድ አራራራራራ ማስተካከያ ይሄ ከመንግስት ራሱ ከባድ ወቀሳ ያመጣብኛል ነው ቸከይሎ ምንድነው እዚህ ውስጥ 1000 ሰው አለ ከ1000 ሰው ቢያንስ 800 ሰው ጉራጌ ኬኛ ላይ ጻፈ ነው ቴዲሻ አንድ ብዙ ጊዜ ሲነገሩ እንትን እንደ በመናልባት ቅሬታዎች እንዳይፈጥሩ ፖለቲካ ከመጀመራችሁ በፊት የሲዳማ ህዝብ ጥያቄ ሲጀምር ነበር የክልልነት ጥያቄ በክልል የመደራጀትነት ጥያቄ ያነሳ ነበር ከደርግ ጊዜ ጀምሮ ከዛ በኢህአዴግ ጊዜ በመለስ ዜናዊ ጊዜ የሎቄ ጨፍጨፋ ታቃላችሁ በተደጋጋሚ ጊዜ የክልል ጥያቄው ሲዳማ ውስጥ ሰላም ያልፈጠረበት ሁኔታ ነበር የነበረው አሁን በአብይ አህመድ ዘመን እንዳጋጣሚ በለስ ቀንቷቸው ወጣቶቹ ባደረጉት ተጋድሎ ከኦሮሞ ወገኖች ጋር ሆነው ባለከ ያው የኦሮሞ ወገኖችም እንደዚሁ አጋርነታቸውን አሳይተዋል ሲዳማ ክልነቱን አግኝቷል ሶ አንዳንዶች
ምንድነው በነገራቸው ማል ልክ ኦሮሞ ለሲዳማ ክልል እንደሰጠ ተደርጎ የሚደረገው ነገር ምናልባት ወተወሰነ መንገድ ቅሬታ ሊፈጠር ስለሚችል ኡቅና ነው የተሰጠው። ኡቅና ተሰጠ ለሲዳማ ክልል ጥያቄ አጋርነት ነው የታየው። ከዛ ኡቅና እንሰጠው በዚህ ማስተካከያ ቢወሰድ ይሄን ሳላስተካክል ባልፍ ከመንግስት ጀምሮ ተጠያቂነት ሊመጣብኝ ይችላል። ያው ታካለ ነው የጉራጌን ኡቅና እኮ ጆዋርም ሰጥቷል 360 ኔርሚያስ እና አብታማ ያለ ለጉራጌ ያልሰጠ ድምጽ አልሆነ የለም። የኦሮሞ ሚዲያ ሙሉ ለሙሉ በሚባል ድጋፍ አድርጓል ያላደረገ የለም ቱ ቢ ኦነስት ማለት ነው። የጎንደር ድምጽ ሆኖ ባነር ይዞ ድምጽ ሆኖናል ሁሉም ሆኖናል። ለጉራጌ ባጭሩ ማለት የተመረጠው ሲዳማ ክልል እንዲሆን በራሳችን ሲዳማ ክልል እንዲሆን ቄሮ የራሱን ድጋፍ ድምጽ ሲሆን ነበር ሶዶ ሰባት ቤት ምናምን እኛ የጉራጌ የኦሮሞ ናቸው ብለን ነው ምናምነው እና ያረፉት ደግሞ የመልካ ምድራቸው አቀማመጣቸው የኦሮሚያ መሬት ላይ ነው ወልቂጤ አከባቢ ምናምን ስለሆነ ጉራጌ እንዲጨፈልቅ መብቱ እንድረገጥ አንፈልግም። እኛ ደግሞ በገዳ ስርዓት ስለምንተዳደር ማንንም ሰው እንድረገጥ ማንንም ሰው መብቱን እንድጣስ በራሱ ቋንቋ የመናገር መብቱን እንድጣስ የራሱን ሃይማኖት የራሱን የሚፈልገውን ነገር እንዳይራምድ የሚያደርጉትን እንትን እንላለን እኛ ዲፌንድ እናረጋለን በቻሉ ማለት ነው። እንደዛ ስናደርግ ግን ኦሮምኛ እንዲያወራ አይደለም የራሱን ቋንቋ እንዲያወራ ይፈልገውን ነገር እንዲያደርግ ከሱ ጎን እንቆማለን ማለት ነው። ከዛ አንፃር ጉራጌ ብቻ አይደለም በነገራችን ላይ ወደ ወሎምኛ እንትን ያረጋግ ነበር በቅርብ ጊዜ ማለት ነው። እና ወሎም ቢሆን እኔ ክልሎን አለ የምል ከሆነ የራሱን ጥያቄ ያቀረበ ነው ግን ያንን ጥያቄ ከግብ እንዲደርስ ወይ ደግሞ ጥያቄው ግብ እንዲደርስ እኛ እንደ ቄሮ ከወሎም ጎን እንቆማለን። ለምን መብት አለ የሚችል ከሆነ በቂ የቆዳ ስፋት ካለው ራሱን ማስተዳደር የሚችል ከሆነ በቂ የህዝብ ብዛት ካለው የማይሆንበት ምንም ምክንያት የለውም። ወሎንም ቢሆን ጉራጌንም እኛ አጠገቡ ቆመን ለክ ስዳማን ሰፖርት እንዳደረግ ነው እናደርጋቸዋለን ማለት ነው። ሌላኛው ስለንታከለው ማስለምናምን ተነሳኔ ብልጽግና ደጋፊ አይደለም እኔ ቀንደኛ የብልጽግና ተቃዋሚ ነኝ። ከመጡበት ጊዜ ጀምሮ ግን አንድ ነገር ማረጋገጥ ፈልጋለሁ። በብልጽግና ከመጣም ወዲህ ከመምጣቱም በፊት ኦሮሚያ ላይ ነው ሁሉም ነገር ሲዘረፍ ቆዩ ወርቁም ሆነ ማዕድኑም ሆነ ሁሉም ነገር ኦሮሚያ ላይ ነው ሲዘረፍ እየሰነበቱ ማለት ነው ለመቶ አመታት። እና እንታከለውማ 1 ኪሎ ወርቅ ወሰዱ 1 በርሜል ወርቅ ወሰዱ ምናምን ነገር የሚባለው ነገር እሰየውን ካን ወሰዱ ነው የሚለው ነው። ለምን በብዛት የወርቅ ማዕድን የሚወጣው ወለጋ ላይና ጉጂ ቦረና ላይ ነው ኢትዮጵያ ላይ በጣም የሚመረተው ማለት ነውና ሜድሮክ ያው እንደምታውቁት ጉጂ ላይ ነው ትልቁ የወርቅ ማዕድን ያለው። እና እሰየ ታከለውማ 100 ኪሎ ወርቅ ወስደ ከሆነ እንዳው ተሳሳትከ 1000 ኪሎ ወርቅ መወሰድ ነበረብ ያባት ሀብት ነው ከአባትክ ማለት ነው። ደብዙ ግዜ ከኦሮሚያ ክልል ወርቅ ይወጣ ከተጠቀሙ ጥሩ ነው ሁሉ ግዜ እየሰጡ ይኖራሉ እንዴ ደጋ አረገ ከወሰደ ለዛ ታከለውማ ከኦሮሚያ ክልል አላሙዲን ወርቅ ያወጣ አይደል የሚያከፋፍለው ደግ አረገ ኦሮሚያ አንዴ ኦሮሚያ የምትባዩ ግን አንዴ ኦሮሚያ ወይ አንዴ አላሙዲን ወርቅ ያወጣ እባክህ ልጅ ድራጎስታ ነው ኤክሶሲ እንደተጣ ነው የመጣችሁ አስወጣልን በእናት ለዚህ ቤት እንኳን እንኳን ወሰዱ ስለ ኦሮሞ ደግ ጀግና እንዴ ሁሌ የበይ ተመልካች ሆና ኦሮሞ እንኳን ወሰዳ ኦሮሚያ ሰነደ ኬኛ ታምባ ፖፖላሪ አቃጥላለሁ ፈቃድ ተጠማ ጋይስ ሴት ለማፈናት ሞክሩ አትጥሩኝ እኔ ማናችሁም ስሜን እንዳትጠሩ የራሳችሁን ፖለቲካ አድርጉ ስሜን አትጥሩ የፈለኩት እናገራለሁ። ትክክል ተረጅን እኛ በሰራሽ ተናገሪ ነው ያለውኛ አዎ ልጆቹ ግን ሲያምሩ በሰራን እንነጋገር አዎ ኢንተራፕት አታርጋቸው ኦኬ ችግር የለም እሺ ሮሚ ቴንክ ዩ እሺ
እና ከቀደም ከመጀመሪያ ጀምሮ ሲነገር የነበሩ ፖፑላሪ ሞኔ ሌላ የወጣችው አምልጅ የህዝብ ብዛትንም ሁሉንም ነገር እንደፈለጉ እንዳሻቸው ነው ሲያወሩ የነበሩት እና እንትና 60 ሚሊዮን ነው እንትና እንደዛ ነው ምናምን ነገር ብሎ ሲናገሩ ሜቢ ወሎዬን እና ራያን እና ምናምንን እና አገውን እና ቅማንትን ምናምን ነገር ጨምሮ ጨፍልቆ ምናምን ነገር የሚያወሩ ከሆነ ያ ነገር ቀርቷል። ለምን ሁሉም ክልል እንሆናለን ብሎ እየጠየቁ ነው። ሁሉም የራሱን ቋንቋ እየጠየቀ ነው። ሁሉም የራሱን ዳር ድንበር እየጠየቀ ነው። እና ያም ነገር ቢስተካከል እንደኔ ጥሩ ይመስለኛል። ለምን በጣም ብዙ ስተቶችን እየሰማው ነበር። ሌላኛው ስለ ጀግንነትም ስለምንም እየተወራ ነበር። ከቅድም እስካሁን እኔ ዝም ብዬ የሚውት አድርጌ ሰማ ስለነበር ማለት ነውና በብዛት የምንነገሩ ነገሮች ስተት ነበሩ። ግን እዚህ ጋር ያዚህ ልቀቀኝ ሪ በከንቱ ምናምን ነገር ስላልን የሚመጣ ነገር የለም። ያው መሬት ላይ የምናያቸው ሪያሊቲዎች ስላሉ ማለት ነው። እና እነሱ ያው በጊዜ የተፈቱ የሚሄዱ ነገሮች ናቸው። ግን ጉራጌ በጉራጌ ስም ጉራጌን መስሎ አብሶ ደግሞ ኦሮሞን እና ተጋሩን የሚሳደቡትን ሰዎች ጉራጌን እና ተጋሩን እና ኦሮሞን እያጋጩ ስለሆነ ጉራጌዎች ይህንን ነገር በደንብ ተከታትለው ማስቆም አለባቸው። ለምን ጉራጌ ነኝ ይላል ይመጣል፣ እንደፈለገ ያስቀጥቅ። ኦሮሞን ይሳደባል፣ ትግሬን ይሳደባል፣ ሌላውን ብሔር ብሔረሰብ ይሳደባል። እና ይህንን ነገር ጉራጌ ማስቆም አለበት ማለት ነው። እኛ ግን ሌላኛው የምናደርገው ነገር ጉራጌ ሬዲ ከሆነ በጣም ጉራጌ በስተዋል፣ ብዛት አለው፣ ይሰራል፣ ጎበዝ ነው፣ ታታሪ ነው። ስለ ፖለቲካ ብዙም ግድ የለውም። የትም አካባቢ ላይ ይኖራል፣ ይሰራል። ክልል ሆናለሁ ብሎ ደግሞ ካሰበ እና የጉራጌ ህዝብ እንትን የሚል ከሆነ እኛ ሰፖርት እናደርጋለን በእርግጠኝነት ማለት ነው። ጉራጌ መብት በኦሮሞ በጎ ፍቃድ ነው እንደሚያገኘው በትግሉ ነው እንጂ ቆይ ለምን ስነ ስርዓት ይዘን አናወራም? ስነ ስርዓት ባለበት መልኩ ብናወራ መልካም ነው። አይደለም ይሄ ሰውዬ ዝም ካለ ማውራለው ኦፖሊ የምትባል ሰውዬ ዝም በል። ለንደን አባይ ይጥፋ ደንቆ ታዲያ ታባል ቀና ለንደን በመኖሬ አሁንም ቢሆን ከትግራይ ህዝብ ኤርትራ አይበልጥብም። ምድረ ለኤርትራ የምታሽላላ ኢትዮጵያ ትግራይ ነው ኢትዮጵያዊ። ይሄ ደግሞ የሁልጊዜ አቋሚ ነው። ትግራይን ሳልደግፍ ኤርትራን አልደግፍ የምታሽላሉ፣ ትግራይን እየሰደብ ኤርትራን ከፍ የምታደርግ ኢትዮጵያዊ ወዮል እየነገርኩ ነው። አልሰማም። ይሄንንም ትግራይ ነው ኢትዮጵያ እንጂ ኤርትራ አይደለም። ማንም አልሰማም። ኦኬ ፋኖ ቆይ አንድ ደቂቃ ብቻ ስጥኝና እኔ ጨርሳለሁ። የእሱን አስተያየት እኔ ጨርሳለሁ። እሺ እኔ አንድ ደቂቃ ብቻ ስጥኝ። እኔ በጣም ነው የተለሳለስኩላችሁ። ከዚህ በፊት እንደዛ አልነበርኩም። ትንሽ እኔም ለራሴ ፈታ ማለት ስለፈለግኩኝ ነው እንደዛ ያልኩት። ፋኖ ይሰማል? ይሰማል፣ እየሰማንክ ነው ቴዲ። ይቅርታ በየጊዜው ኢንተራፕት ያደረጉኝ እንትን ስላሉኝ ነው። ግን ምንድን ነው ይኸውላችሁ፣ እኛ ጉራጌን ምንም ልንወስንለት አንችልም። ጉራጌን አሁን እንትና እንደበጠበጠው ምናምን አይደለም፣ እኛ አይደለም ፑሽ የምናደርገው። ግን ጉራጌ መብቴ ነው እንደዚህ ማድረግ ፈልጋለሁ ደግሞ ካለ እኛ የገዳ ስርዓታችንም ራሱ ዲሞክራቲክ ስለሆነ ሰው የሚፈልገውን ነገር ሰፖርት እናደርጋለን። ከዛ አንጻር እኛ ጉራጌ ክልል ሆናለሁ ብሎ ካሰበ እና ለዛ ደግሞ ብቃት ካለው እኛ ሰፖርት እናደርጋለን። ከዚህ በፊት ሌሎችን እንዳደረግናቸው ማለት ነው እና ጨርሳለሁ። አንድ ጊዜ እዚህ ስር ያላችሁ በሙሉ ጉራጌ ኬኛ፣ ጉራጌ ኬኛ፣ ጉራጌ ኬኛ ያላችሁ ኮመንት ጻፉ። እናንተ ጉራጌዎች ደግሞ በቃ ቀጥሉ፣ ይህንን እንትን ማለት ነው በየቀኑ ቀጥሉ እና ሰፖርት እናደርጋቸዋለን። እዚህ ላይ ቲክታክ ላይ፣ ፌስቡክ ላይ ምናምን ላይ ጉራጌ ክልል እንዲሆን እኛ ፑሽ እናደርጋለን። ከዛ ያው ወደ መንግስት እንትን እያለ ይሄዳል ማለት ነው። እንደዛ ግን አስገባኝ። አመሰግናለሁ። ሌላ ጊዜ ስመጣ አስገባኝ። ጉራጌ ክልል ነው፣ ደቡብ አቅጣጫ ነው፣ መብት አይለመንም። ጉራጌ ክልል ነው። ኢትዮጵያ ወይም ሞት፣ አማራ ፈርስት፣ ኦሮሞ ፈርስት፣ ትግራይ ፈርስት እያላችሁ የምትንጫጩ ኢትዮጵያ ናት ፈርስት። ማናችሁም ፈርስት ልትሆኑ አትችሉም። የህዝብ ብዛት የቆጠረ የለም። ኦሮሞ 80 ሚሊየን፣ አማራ 80 ሚሊየን፣ ትግራይ 40 ሚሊየን። እኛ ምን ውስጥ እንግባ? ይሄም የተቆጠረ ነገር ወፍ የለም። እንደውም ከሆነ የጉራጌ ህዝብ ነው የሚበልጠው።
ቢኮዝ የጉራጌ አንድ ቀን ሳይተኛ 15 20 50 እየወለደ ያለ ማህበረሰብ ቁጭ አርጋችሁ የእናንተን ዘር እላይ የምትቆልሉት መቆም አለበት። በዲኤንኤን እስከሚ ቼክ እስከሚደረግ ድረስ እኔ በእኔ አስተሳሰብ የጉራጌ ማህበረሰብ 90 ሚሊዮን እንደገባን ማቀው ጨርሻል።